ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የኦርቢት ሚዲያ አውትሌት ቤተሰቦች፣ ይህ ሳምንታዊ የኦርቢት እንግዳ ዝግጅታችን ነው። በዛሬው የኦርቢት እንግዳ ዝግጅታችን አንድ ልዩ እንግዳ አዲስ እንግዳ ይዘን መጥተናል። ዶክተር ታመነ አዲሴ ይባላሉ። በፌደራሊዝም ስርዓት ተመራማሪ ናቸው። እንደዚሁም የመጀመሪያ ትምህርታቸው በፋርማሲ ዶክተር ናቸው። በፐብሊክ አድሚኒስትሬሽን እና በፖሊሲ ማስተር ዲግሪ ያላቸው እና በአሁኑ ሰዓት የፒኤችዲ ካንዲዴት እንደዚሁም በፌደራሊዝም ኤንድ ጋቨርናንስ ማስተርስ ዲግሪ ያላቸው ናቸው። ሰፊ እውቀት፣ ረጅም ልምድ ያላቸው፣ ተሞክሮ ያላቸው፣ አሁን ምርምር በማካሄድ ላይ የሚገኙ፣ ተቀማጭነታቸውን በሀገረ አሜሪካ ያደረጉ ናቸው። ዶክተር ታመነ እንግዲህ ለአድማጭ ተመልካቾቻችን በርካታ ቁም ነገሮችን፣ በርካታ መረጃዎችን በተለይ ከፌደራሊዝም ስርዓት ጋር አሁን ያለው በኢትዮጵያ እየተካሄደ ያለው ወቅታዊ ሁኔታ ከፌደራሊዝም ስርዓት ጋር እንዴት ሊያያዝ ይችላል ያለን ግንዛቤ የሚጨምሩ በርካታ መረጃዎችን ይሰጣሉ ብለን ተስፋ እናደርጋለን። የተከበራችሁ አድማጭ ተመልካቾቻችን እንግዲህ በቆይታችሁ ለዶክተር ታመነ ያላችሁ ጥያቄ ካለ፣ ሀሳብ፣ አስተያየት ካላችሁ ቀጥታ እናቀርብላችኋለን። አስተያየት መስጫ ላይ ማስቀመጥ ትችላላችሁ። ጥያቄውን እኔ ለዶክተር ታመነ አቀርባለሁ። ዶክተር ታመነም ምላሽ፣ ሀሳብ፣ አስተያየት ይሰጥበታል። እንግዲህ ቻናሉን ላይክ፣ ሰብስክራይብ እና ሼር በማድረግ ሀሳቡ በስፋት እንዲሰራጭ እንድታግዙን አሁንም በአክብሮት እንጠይቃለን። ወደ ዝግጅታችን ከመሄዳችን በፊት ዶክተር ሰላም ነህ ወይ? እንዴት ነው ቆይታ? እግዚአብሔር ይመስገን። ታንኪዩ ስለጋበዝከኝ አመሰግናለሁ። መልካም። እኛም አድማጭ ተመልካቾቻችንን አክብረህ የተጣበበ ጊዜህን ሰጥተህ ስለተገኘ በአድማጭ ተመልካች ስም እጅግ አድርገን እናመሰግናለን። እንግዲህ አገራችን ኢትዮጵያ ያለችበት ወቅታዊ ሁኔታ በቅርበት እንደምትከታተል ይታወቃል። እንደዚሁም በሚዲያዎች ላይ እየቀረብ ሀሳብን በነፃነት የምትገልጽ አንድ ኢትዮጵያዊ ምሁር መሆንህ ይታወቃል። እና ዶክተር አሁን እንደው በአጭር ማለት ነው የመጀመሪያ ጥያቄ የሚሆነው በአጭር አሁን ያለውን የኢትዮጵያ ፖለቲካ ሁኔታ በአሁን ያለው የኢትዮጵያ ሁኔታ በአጠቃላይ በአንድ አርፍተ ነገር እንደው ሊገለጽ ይችላል ወይ? ለምሳሌ የተረጋጋ ሰላማዊ በእድገት ጎዳና ያለ ተስፋ ያለው ወይስ ምን ሊባል ይችላል? በአጭር ግለጽ ቢባል ዶክተር፣ የኢትዮጵያ አሁን ወቅታዊ ሁኔታ። እኔ እንጃ በአንድ ቃል መግለጽ የሚቻል ነገር አይመስለኝም። ብዙ ነገሮቹን ማየትና ማነካካት ያስፈልጋል። ግን የህዝብ ሚዲያ እንደመሆኑ ህዝብን ተስፋ የሚያስቆርጥ ነገር እንዲሆንም አይፈለግም። የሌላ ተስፋም እንደ ፊኛ ነፍቶ ከፊታቸው ማቆምም ተገቢ አይደለም። ቻሌንጅ አለ። ከፍተኛ ቻሌንጅ ውስጥ እያለፈች ሀገር ነች። ከትላንትና ዛሬ በሆነ ነገር ሲምፕተሙ ወርዘን እየሆነ እየተበላሸ የሄደበት ነገር አለ። በዛ ውስጥም የተስፋ ጭላንጭሎች የሚታዩ ነገሮች አሉ። ስለዚህ የነዚህ ሁሉ ድምር ውጤት አድርጌ ይወስደዋለሁ። ኦኬ፣ አመሰግናለሁ ዶክተር። ያው እንደው መግቢያ ነው እንደዚህ ያልኩት እና ጥሩ አድርገህ ያስቀምጠሃል። ተስፋም አለ፣ ቻሌንጆቹም አሉ፣ ተስፋ የሚያስቆርጡም ነገሮች አሉ። አመሰግናለሁ። እስኪ የኢትዮጵያ መንግስት ይሄ አሁን ያለው የኢትዮጵያ መንግስት ዶክተር እንደምታውቀው ከመጀመሪያ ጀምሮ 6 ዓመት ሆኖታል። 6 ዓመት ውስጥ የለውጥ መንግስት ነኝ ሪፎርም የሚል ቃል ይጠቀማል እና እስኪ ምንድን ነው የተለወጠው? በአንተ እይታ የተለወጠው ነገር ምንድን ነው? ለውጥ ሊያስብል የሚችለው ነገር ከዲፕሎማሲ አንጻር፣ ከኢኮኖሚው አንጻር ምንድን ነው የተለወጠው? ለውጥ ሊባል የሚችለው ከምን ወደ ምንድን ነው የተለወጠው? እና አሁን የለውጥ መንግስት ነኝ ስለምል እንዴት ይገለጻል? እስኪ በአንተ እይታ ዶክተር። ቃሉን በጣም ብዙ ቦታ ላይ እየተጠቀመን ነበርን የሆነ ጊዜ። አሁን እንኳን ብዙ ሰው ለውጥ ብሎ እያወራ አይደለም። ኢቨን ደጋፊዎቹ ራሳቸው ቃሉን መጠቀሙን አቁመዋሉ። በተወሰነ ልክ ለውጥ የሚል አልፎ አልፎ እንሰማለን። የመጀመሪያ 3 ወር የመጀመሪያ 1 ዓመት
ሁለተመት ሶስተመት እየሆነ ሲሄድ ለውጥ የሚለው ቃል እየተበረዘ መጨረሻ ላይ ሙሉ በሙሉ ፖላይትድ ነው የሆነው እየተባከለ አየር አይነት እየተባከለ አየር የሚተነፍስ ሰው ንጹህ ኦክሲጅንን ስለማያገኝ ንጹህ ኦክሲጅን ነው ብሎ ማውራት አይችልም። የመጀመሪያ ሶስት ወር ላይ ከጠቅላይ ሚኒስትሩም ንግግር በጊዜ ከያድጋ የነበሩ ባለስልጣናት ኦልሞስት ሁላቸውም በሚባለው መልክ ወደ ህዝብ እየቀረቡ ይቅርታ በመጠየቅ የነበረው ሁኔታ እነተም ለውጥ የሚያስፈልግ ነበር። ምናልባትም የብልጭ የመጀመሪያ ሶስት ወር ብልጭ ታማለት እየቆያ ሲሄድ አየሩ more of poisonous እየሆነ መጣ። የፖለቲካ አየራችን መርዛማነቱ እየከፋ መጣ። በብዙ መንገድ ኢትዮጵያን በታሪክ አይቶ በማያውቁት መልኩ ምን ማለት ነው? ኢትዮጵያ ውስጥ የፖለቲካ ጭቆና ነበር። ያው ምንም አዲስ ነገር የለውም። ኢትዮጵያ ያቃል ጭቆና ምን እንደሆነ ያቃል። ድህነት ምን እንደሆነ ያቃል። የኢትዮጵያ ህዝብ ከዚህም የከፋ ነገር ያቃል። የኢትዮጵያ ህዝብ ግን መገዳደልን ብዙም አያውቅም። በዚህ ልክ ያው መገዳደል በየሰፈሩ ሊኖር ይችላል፣ ግን በዚህ ልክ መገዳደል፣ በዚህ ልክ መፈናቀል፣ በዚህ ልክ ሚዲያ ዛቻ፣ በዚህ ልክ ለውጦች በዚህ ልክ አልተበቁም። ስለዚህ መልኩን እየቀየረ ሲሄድ እነዚህ አሁን የሚያወራቸው አሉታዊ ክስተቶቹ እየበዙ ሲመጡ ለውጡ መልኩን ቲቶ ወደ መርዛማነት ወደ ብዙ ችግር አገሪቷን ወደ መፈታተን መጣ ማለት ነው። ስለዚህ ያ ቃል ከጊዜ ወደ ጊዜ አጀስት ተደርጎ አሁን ብዙም ለውጥ የሚባለው ናታይም የሆነ ነገር የተሰራ ቦታ ሲለጠፍ ጠቅላይ ሚኒስትሩ በፌስቡክ ገጻቸው ጽፎ ምናምን እናያለን። የተወሰኑ የሚዲያ ክንፍ በዚህ ሲጠቀሙ እናያለን። ግን በአጭሩ ለውጥ አለ ወይ የሚለው ቃል ፈታኝ ነው ለመመለስ። ለምንድን ነው የሚል መለወጥ ያስፈልገው ምንድን ነው? መጀመሪያ ወደ ኋላ አይደን ነው የዛኔ የቆሸሻ አሮጌ ነገር ነበር ማለት ነው። ስለዚህ ለውጥ ካልነው ደግሞ ከዚህ ጋር አያይዘን ነው የምናወራው። ይህ ጠቅላይ ሚኒስቴር ምናልባት ጥያቄ እነተም ለውጥ አለ ወይ ካልከኝ ጠቅላይ ሚኒስቴር መምጣታቸው ያስፈልገበት ምክንያት አለ። ኢትዮጵያ ውስጥ ሰዎች ለውጥ ሲሉ ባይምሯቸው ማሰብ ያለባቸው ምንድነው? አስተዳደሩ ከአንዱ ከኢሃዲግ ከምንለው ማይቀፍ ወጥቶ ወደ ብልጽግና ማይቀፍ እንደመጣ ከጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ወደ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደመጣ ያደረገው ምንድነው? ይሄንን ነው ሰው መጠየቅ አለበት። በጊዜ የነበረው ወይም 27 አመት ሞር ኮንደንስድ ኦን ኢንቫይሮንመንት ላለፈው 60 አመታት ደግሞ በሀገር ደረጃ ሁሉም ህዝብ ይሻላል የሚለውን ሲጠይቅ ነበር አይደል? 83 ይሆን የለውጥ አየን። ያ ለውጥ ያን የተወሰነ አክል የኢትዮጵያን ህዝቦችን ሸክም ቀርፏል። በተወሰነ አክል ለምሳሌ ቋንቋ መብት መውሰድ ይችላል፣ የሃይማኖት እኩልነት፣ የቋንቋ እኩልነት፣ የሀገር ባለቤትነት እኩልነት የሚባሉ ትናንሽ ነገሮችን ታያለ። ይሄ ቴስት ላደረግነው ቢግ ዲፈረንስ ነው። በፊት ከነበረው ሰዎች በቋንቋቸው መማር፣ ልጆቻቸውን ማስተማር፣ የራሳቸውን ነገር ማውራት፣ በራሳቸው መኩራት ሰው እንደመሆናቸው እኔም እዚህ ሀገር ባለቤት ነኝ፣ እኩል ነኝ፣ የኔም ቋንቋ ከሌላኛው ቋንቋ ጋር እኩል ነው፣ ይገርማል፣ ልጆቼ ትምህርት ቤት በቋንቋ ይማራሉ ማለት በኢትዮጵያ ፖለቲካ አትሞስፌር ውስጥ የተለመደ አልነበረም። ለውጥ ነው ይሄ ለውጥ ነው፣ ግልጽ ለውጥ ነው ማለት ነው። አካባቢዎች ደግሞ ያው በስም ደረጃ የራሳቸውን በራሳቸው እንዲያስተዳድሩ የሚል ቃል አሁንም ቅርብ ጊዜ የፌዴሬሽን ምክር ቤት አፈ ጉባኤ ሀዲያ ሆሳዕና ሄዶ ይሄ አንዱ ውጤት ነው የብልጽግና ራሳችሁን በራሳችሁ ያስተዳደራችሁ ነው ይላልውንም። ግን ያው ቃሉ እንጂ በሚድል ላይ ራሱን በራሱ የሚያስተዳድር ህዝብም አከባቢም ወራደም አበለም የለም ኢትዮጵያ ውስጥ ይላሉ እነሱ። ስለዚህ ይሄንንም ቢያንስ በህገ መንግስቱ ህዝቦች ራሳችሁን በራሳችሁ ማስተዳደር የሚለውንም ይዞ መጥቷል። ለውጥ ነው ማለት ነው። እንደዛ አይነት ለውጥ እንድመጣ ያስፈልገን ምክንያት ነበር ከደርግም ከንጉሱም ጊዜ ጀምሮ። አሁን ደግሞ በኢሃዲግ ውስጥ የነበረው ሁኔታ ለውጥ የሚያስፈልግ ነበር። በተለይ እዚህ አካባቢ ብለው እንኳን እንዳታወራ ሁሉም አካባቢ በተወሰነ መልካቸው ቢላይም ለውጡ የሚያስፈልግበት ነበር። እነዚህ ነገሮች ግን በእኔ እምነት፣ በእኔ ትንተና፣ በእኔ አረዳድ አንድ ምዕራፍ ወደፊት የተቀየረ የለም። ለውጡ የሚባለው እንግዲህ ጠቅላይ ሚኒስትር በአእምሯቸው የቀረጹት መጀመሪያም ለኢትዮጵያውያን የሚጠቅም ሳይሆን ለሳቸውና መንግስታቸው በሚጠቅም መልኩ ያቀዱትን ለውጥ አምጥተዋል።
እነዚህ ለውጦች አፍራሽ ሆኖ አግኝተናል አያ ስለዚህ ለውጡ ፖይዞነስ የሆነ ለዛ ለውጡ አሁን ብዙ ቤሮችን ወደ ጫካ ያስገባ ለውጡ ከፍተኛ ሶሻል ፋብሪክሶችን ቆራርጦ የጣለ በነዛ በክፉ ዘመናት እንኳን በ27 ዓመት በነበረው ሁኔታ ህዝቦች እንደ ትልቅ እሴት ይዞ የነበራቸው ጎረቤት ለጎረቤት ቡና ተጣርቶ የሚጠራ በዚህ ልክ ልዩነት አልተፈጠረም ነበር ስለዚህ ይሄንን ለውጥ አምጥቷል በኔጌቲቭ በዛ አርጌ ነው የሚገልጸውና እንዴት ሆነ ለምትለው ብዙ ደቂቃን እንዳልወስድ እንጂ ጠቅላይ ሚኒስትሩ ወደ ቤተ መንግስት ገባ የተሰጣ አደራ ነበር እኔ በጊዜ ወጭ ጋር ነው የነበርኩት እዚህ ሀገር በሚገርም ሁኔታ ጠቅላይ ሚኒስትሩ ወደ ስልጣን ከመምጣቱ በፊት የነበረው እጅግ አሰልቺ የሆነ የቤሮች መቀራረብ ነው የነበረው መተቻቻት ምናምን በአንድ ጊዜ ግን በአንድ መድረክ በአንድ ስቴዲየም ሁሉንም የኢትዮጵያ ህዝቦችን የሚያስደስት ሆኖ አገኘች ነበር ትንሽ ጊዜ ግን አልቆየንም ስለዚህ በጊዜ ህገ መንግስቱ ይሻሻል የሚብዱን አለ እኔ እንደ ደቡብ ተወላጅነቴ ለምሳሌ ህገ መንግስት እንዲሻሻል የሚፈልግ ሰው ነበርኩ ለምን ጥቅሜን ስለማስጠብቀኝ የፖለቲካ ማልታ ፓርቲዝም ይኖር የሚንል ነበር ይሄ ብሔሮች ራሳቸውን ወይም አካባቢዎች ራሳቸውን በራሳቸው ያስተዳድሩ የሚባሉ ነገር ተስተካክሎ ተከሽኖ እንደገና መስተካከል አለበት ከሚሉ ሰዎች ነበርኩ አንድንም ጥያቄ አልነካም አንድንም ስለዚህ እንደመጣ ሻንጣውን ይዞ ወጣ ወደ ዛፎች ወደ መትከል ነው ወደ ልማት ነው ወደ ምን ያ ልማቱ ራሱ በኢህአዴግ ዘመን ትላልቅ ማልታይ ፕሮጀክቶች የነበሩበትን ትናንሽ አድርጎ አሳንሶ ወደዛ ነው የወሰደው ስለዚህ ጠያቂና መላሹ አልተገጣጠሙም ወይም ዲቴክት አላደረገም ለውጡ ችግራችንን ብዬ ሊለፍ እሺ ዶክተር እንደው ይሄ ምክንያቱም አሁን እሱ ለውጥ ነው እቺን ረገጥ አርጎ ማለፍ የሚያስፈልግ ይመስለኛል ማለት ሰፋ አርጎ ለአድማጭ ተመልካችም በደንብ ሰው እንዲገነዘብ አሁን መደናገር አለ እሱም ስራው እንግዲህ የአስተዳደር ስታይሉ confuse and convince የሚል ስልት እንደሚከተል ራሳቸው ተናግረዋል የስርዓቱ ሰዎች ጠቅላይ ሚኒስትሩም በአፍ በአንደበታቸው የሚናገሩት ሌላ በተግባር ግን የሚሰሩት ሌላ ሆኖ በነገራችን ላይ አንድ ስብሰባ ነበር ዶክተር ኢትዮጵያ እኔ በነበርኩኝ ሰዓት አንድ ስብሰባ ነበር እሳቸው ማጠቃለያ ሰጡበትና ምን ተብለው ተጠይቆ መሰለ ለውጡ ተቀልብሷል 2012 ላይ ተሰጠ ስልጣና ነው 2012 ላይ ሶ የድርጅቱ ስልጣና ነው እና ለውጡ ተቀልብሷል ለኮንሶ ነው ነበርኩን ኮንሶ ዞን ማለት ነውና ለእንትን አመራር የምሰጥ ስልጣና ስለነበረ ለውጡ ተቀልብሷል ይላሉ እነ ጃዋርም ስሉ ነበር እነ በቀለ ገርባም ስሉ ነበር እነ ዶክተር ደብረጽዮን የህዋ ሰዎችም ለውጡ ተቀልብሷል የሚሉበት ወቅት ነበር የሳሳት ከዛ ይሄ ጥያቄ ቀረበ ከለማ ጋር የተፈጠረው ልዩነት ምንድነው ለማ መገርሳ ጋር ለምንድነው ልዩነት የተፈጠረው የምን በጣም ጠንከር ያለ ጥያቄ ቀርቦ ነበር ለውጡ ተቀልብሷል የምለው በጣም በስፋት ስለቀረበ ጠቅላይ ሚኒስትሩ ምላሽ እንድሰጥ ተፈልጎ መጨረሻ ላይ ሲደመድም ምንድነው ያለው እኔ ከማንም ጋር ውለለኝም ለውጡን በዚህ ወይም በዚያ ምራ የምን ከማንም ጋር ማንም ጋር ውለለኝም ማንም ጋር ውላልገብ እኔ ስለነበርኩ ነው እንግዲህ በቪዲዮ ስላለ ነው ሄሳቸው ንግግር እኔ ከማንም ጋር ውለለኝም አለ ለውጡን እንዴት መምራት እንዳለብኝ ስለዚህ ተቀልብሷል የምሉት ለኔ የሰጡት እንትን አለ እንደ ጽፎ የሰጡት ውል ነበር ወይ ከነሱ ጋር የገባሁት ውል አለ እንዴ በሚል ነው ተናገረ ሶ ቅድም አሁን አንተም ስትናገር ጠቅላይ ሚኒስትሩ በራሱ አእምሮ ቀርጾ ለኢትዮጵያ ህዝብ ይሆናል ብሎ በፊት ለረጅም ጊዜ አስቦ ያመጣውን ማንንም ሰው የማያቀውን ያልተተቸ የግሉን አሳሰብ ነው የምለው ይሄ ነው እና ይሄንንም እስኪ ሰፋ አርገህ ለአድማጭ ተመልካቾቻችን እንግዲህ ማህበራዊ እንትኖችን ተበጣጥቷል ለውጡ ያመጣው አንዱ ነገር ምንድነው እርስ በርስ የጋራ ሀዘን የነበረን በጋራ ቡና መጠራራት በጋራ ሀዘን በጋራ መደሰት የነበረን ይሄም መበጣጠስ ነው እርስ በርስ ጠላትነት which means ከዚህ በፊት በኢትዮጵያ የነበረው ስርዓት ህዝቦች ቅራኔ ካላቸው ከስርዓት ጋር ነበር ቅራኔ የሚኖራቸውና የሚዋጉትም ስርዓትን ነበር አሁን ግን ይሄንን ወደ ጎንዮሽ በማድረግ ትራንስፎርም አድርጓል ኮንፍሊክቱን ማለት ነው በስኬታማነት ትግራይን ከአማራ አማራን ከኦሮሞ ማጣላ ሶማሊያን ከአፋር ወደ ጎንዮሽ የማዞር
እቅድ ስለነበረው አይ ቲንክ ይሄንን አድርጓልና ቀደም ካልከው ነገር ጋር መሄድ ይመስለኛል እነኚህ ነገሮችና እስኪ እንትን እንስማ ካገኘው እንደው አንድ አድማጭ ተመልካችን ትግስት ያረጋሉ ብዬ አስባለሁ አንድ ቪዲዮ አለ ዶክተር እሱን ሰምታል ብዬ አስባለሁ ምንድነው መሰለ ስለመደመር የተናገረው ሰው በመደናገር እንደደገፈው ማለት ነው እንዳልገባውና በጥላቻን ብቻ እሱ ጥላቻን እንደምሸጥ እየቀመመ ጥላቻን እየቀመምኩ እኔ ጥላቻን እየቀመምኩ ነበር እሸጥኩኝ ሰው ምክንያቱም ይጣላ ስለነበረ ጥላቻ ይፈልግ ስለነበረ ማርኬት ላይ ይሄን ነው ያደረኩት የሚልበት እንትን አለና እስኪ ሰምተን ይሄንን ጨምረህ ሰፋ ያለ አስተያየት እንድትሰጥ ፈልጌ ነው እሱ ለውጥ ብሎ ስለሚያደናግር ይሄንን እስኪ ቪዲዮ እንፈልገው እስኪ ከእንትን ላይ አለኝ ቅድም እንትን ስላላልኩት ነው ባጭሩ ስለማገኘው ማለት ነው በቅርብ ስለማገኘው ያ አገኝቻለሁ እየመጣ ነው መደመር ሐሳብ እንደ ሐሳብ እንደ ዘር እንደ ፍሬ ሲጀምር የነበረው ሁኔታ ዛሬ ያለውና ነገ የመደመር ሐሳብ እንደ ሐሳብ እንደ ዘር እንደ ፍሬ ሲጀምር የነበረው ሁኔታ ዛሬ ያለውና ነገ የሚገጥመንን በዚህችው ስላይድስ ማየት እንችላለን ማንኛውም ሐሳብ ሲጀምር በዚያ ስፍራ በዚያ ሀገር በዚያ ቦታ ዲማንድ ካለ የሐሳብ ጥማት የሐሳብ ፍላጎት ካለ ከፍተኛ ድጋፍ ይኖረዋል ሐሳቡ የጠራ ላይሆን ይችላል ለምሳሌ መደመር ሲባል ሰው ሁሉ የደገፈን ሰው ሁሉ የረዳን ሰው ሁሉ ከጎናችን የቆመው መደመር ገብቶት ሳይሆን የነበረውን ጠልቶ ነው የነበረውን ስለሚጠላ ዲማንድ ስላለ ምንም ማሳብ ቢመጣ አብሮ በከፍተኛ ወጀብ ይሰለፋል በዚህ በዲማንድ ስቴጅ ያለው ፕሪኤግዚስቲንግ አሰምፕሽን ነው አሁን የመጣው ነገር ለኔ በዚህና በዚያ መንገድ ይበጀኛል ብሎ አሲዩም ያደርጋል ኤክስፔክቴሽን ቢልድ ያደርጋል በዚህ ለውጥ ውስጥ ስልጣኔ በዚህ ለውጥ ውስጥ መብቴ በዚህ ለውጥ ውስጥ ልማት በዚህ ለውጥ ውስጥ የሀገራዊ አንድነት እንደየ ፍላጎቱ ዲፋይን ያደርጋል ለምን ሐሳቡ በትክክል ጥርት ብሎ ስላልታየ ሁሉም እንዳሻው ይፈታዋል ማለት ነው በዲማንድ እና ሐሳብ በሚገናኙበት ወቅት ሰርግና ምላሽ ነው ዘፈን ነው ጭፈራ ነው ግርግር ነው ሐሳቡ እየጠራ በንግግር በጽሑፍ በስራ እየተገለጠ ሲሄድ ዲማንድ ስቴጅ የነበረው ወደ ዲሉዥን ይገባል ያኔ ተባለው እንዲ ነው እንዴ እኛ የመሰለን እኮ እንደዚህ ነበር ተቀየረ እንዴ ሐሳቡ ተለወጠ እንዴ ሐሳቡ የሚል ዲሉዥን ይፈጠረው ሐሳብ ተቀይሮ አይደለም አንተ የፈታህበት መንገድ እና የሐሳቡ ጥራት ደረጃ ስላልተገናኙ ነው ዲሉዥን ውስጥ በጣም ብዙ የሚምታቱ ነገሮች ይፈጠራሉ የሚፈጠረው በራስ ሮንግ አሰምፕሽን ቢሆንም ግን ኮንትራክት እንዳለው ሰው የሐሳብ ለውጥ እንዳለ ኤክስፔክቴሽን ሴት ያደረከው እንዳልተሟላ የምታስበው የምትጠብቀው እንዳልተከናወነ የምታይበት ስቴጅ ነው አሁን ከሞላ ጎደል ያለንበት ስቴጅ ያን ይመስላል ቀጥሎ የሚመጣው ስቴጅ ዴቨሎፕመንት እና ዴሊቨሪ ነው ይሄን ኢላይትንድ ስቴጅ ይባላል ያ ሐሳብ የሚነገር የሚጻፍ ብቻ ሳይሆን በመሬት ላይ የሚታይ ተግባር ውጤት ሲያመጣ ያኔ በዲሉዥን ተምታታው ሁሉ ቀስ እያለ ሰልፉን እያስተካከለ መስመር የሚይዝበት ይሆናል ኦኬ ዶክተር ሰምተዋል ይሄ ነው የለውጡ ደረጃዎችን ነው የሚገልጸው መጀመሪያ እንትን ላይ እንደነበረ ከዛ ወደ ዲሉዥን መጀመሪያ ላይ የነበረው
ከዛ በኋላ ወን ወደ ዴቨሎፕመንት ኤንድ ኢንላይትንመንት የመጨረሻው ስቴጅ ማለት ነው። የመጀመሪያው ኮንፊዥን ሰዎች በቃ በራሳቸው ኤክስፔክቴሽን ቢልድ እንዳደረጉ በወጀብ በጋጋታ ምንም ሐሳቡ ሳይገባቸው እንደምደግፉት እሱ ሐሳቡን የደበቀበት ስቴጅ ማለት ነው። የራሱን ሮድ ማፑን ኪስ ውስጥ አርጎ ሰዎች የራሳቸው ከሀገር አንድነት አንጻር ከግል ጥቅም አንጻር ከስልጣን አንጻር እንደመነዝሩና እንደደግፉት የሰራበት ስቴጅ። ከዚያ በኋላ በዛ ሰዓት መደመር ምን እንደሆነ ማያልገባቸው ዘን ሁለተኛ ስቴጅ ላይ ወደ ዲሉዥን ምንድነው የተባለው ነገር ይሄ ነው እንደብሎ ወደ ራሱ እንደየተረጎመ እንደሄደ የለውጡን ስቴጆች የገለጠበት ነውና እስኪ ከቪዲዮና አጠቃላይ ያለውን ነባራ ሁኔታ እንዴት አርገህ ትገልጻለ ዶክተር ሰፊ ሰዓት እንዳልወስድ። በጣም የሚገርም ነገር እንትኑ ፓርቲው ኮንቲኒዩስሊ በራሱ ጎል ያስቆጠራ ነው የቆየው። ያንን ለማካካስ የተሰጣ ስልጣና ነው ስልጣናው ሰምቼ ያለው የስ የሚጠሉት ነገር ስለነበራቸው አንድ ምንም ይምጠምን ሰው እንደሚቀበል ይናቅ ነበር ነው አሁን ድምዳሜ ወይ ነው። ስለዚህ መደመርን የተቀበሉ ሰዎች ገብቷቸው ምን እንደሆነ አስቦት አይደለም። ኢህአዴግ የተባለው ፓርቲ በኢትዮጵያን ዘንድ ምን አክል እንደተጠላና ሰዎች እንዳልፈለጉ በጊዜ ስላልፈለጉ ብቻ ከፊት ለፊታቸው የመጣውን እንደሚቀበሉ አርጎ ገለጸ ጠቅላይ ሚኒስትሩ። ከዛ በኋላ ደግሞ ያ ተቀላቅሎ የገባው ኃይል ግማሹ ገብቶት ነው ግማሹ ሳይገባው ነው። መጨረሻ ላይ እሱን ወደ ማጣራት እንመጣለን። አሁን የተፈጠረው ውዥንብር ነው ማለት ውዥንብሩ ከተፈጠረ በኋላ ደጋፊዎቹም ቆም ብሎ ማሰብ የጀመሩት ጊዜ ላይ የተሰጠ ያለው ስልጠና ስለሆነ ነው። ግን አንድ በጣም የኢትዮጵያን ህዝብ ሁሉ ጊዜ የሚገርመኝ ማለት በኢትዮጵያ ህዝብ ራሱ ሰውን አሁን ጠቅላይ ሚኒስትር እንግዲህ ብዙ መልክ ነው ያላቸው። እኔ የኢትዮጵያ ህገ መንግስት ብዙ መልክ ያለው ነው ለኔ በኋላ በደንብ ምን እንደሆነ ስናወራ አወራለሁ። ጠቅላይ ሚኒስትር ብዙ መልክ አላቸው። ብዙ መልክ ማለት ነው ኢትዮጵያዊ መልክ አላቸው። በአንድ ጊዜ የኢትዮጵያን ህዝብ በሙሉ የሚቀሳቅስ ድህነትን ታሪክ እናደርጋለን። ኢህአዴግን በጊዜ እንደውም ሲናገሩ የነበሩት እኮ በጊዜ የነበሩ የህወሓት ባለስልጣናት በውጭ ሀገር የሰበሰቡትን ሀብት ሁሉ እናስመልሳለን አክሮስ ዘ ባውንደሪ የመይ ስልጣን ሁሉ እንዳላቸው ያወሩና ብዙ ህዝብን አዳራሹ ውስጥ አስገቡ ደጋፊዎች አይደል። በኋላ በተግባር እንግዲህ ወደ ኢትዮጵያ ስልጣን የሚመጣ ሰው ወደ ከፍተኛ እንደነ ጠቅላይ ሚኒስትር እንደሚመጡ ሰዎች የኢትዮጵያን ታሪካዊ ትስስሩን በደንብ የሚያመውን እንዲሆን ይጠበቃል። ለምን ሴንሲቲቪሊቲዎች ስላሉ በጣም ሴንሲቲቪሊቲዎች አሉ። በህዝቦች መካከል የታሪክ ሴንሲቲቭ ታሪክ አለን። አንዱን ከፍ የሚያደርግ ሌላን ዝቅ የሚያደርግ የሚያነቋቁር ብዙ ምስግልግል ነገር አለ። እነዚህን ሴንሲቲቪሊቲዎቹን የማን የት እንዳሉ ተጠንቅቆ የማይረግጥ መሪ ከመጣ ሳያቅ ጠንካራ ቢሊቱን የረገጣ መስሎ ሴንሲቲቪሊቲውን ረግጦ ይጨፈልቃል። ሂድዳዋን አድርጓል። ቅድም ኢትዮጵያን በጣም አሽሙንሙኖ ከፍ አድርጎ በዓለም የሌለች ነገር አደርጋለሁ ስንዴ ኤክስፖርት አደርጋለሁ ኢትዮጵያ በሚቀጥለው 25 ዓመት ይሄ ነው ሲልና ደጋፊዎቹን የሰበሰበ ያ ሁሉ ሪቶሪክ የሚችል ሰው በሌላ በኩል ሲስ ብሊትን ከጠንካራ ብሊት ለይቶ ማወቅ አይችልም። ረገጣቸው። አሁን በኢትዮጵያ ህዝብ እንደዚህ አይነት ቶፕ ፖለቲካ ላይ የሚመጣ ሰው ከንግግር ጀምረ ከተግባር ብሔሮችን ሊያጣላ የሚችል ሲስ ብሊት የት እንዳለ ማወቅ አለበት። ታሪካችን ምን አይነት ነው? የአንዱ ታሪክ ሲነገር ሌላኛውን የሚያመው አካባቢ አለ ወይም ሰዎች አሉ። እነዚህን በጥንቃቄ እንቁላል የተሸከመ ሰው ከሰው ጋር እንደማይጣላ ሁሉ በጥንቃቄ የሚደረጉ ነገሮችን አፍርሰዋል። ማፍረሱን ደግሞ ዛሬ እያጨደን ነው። ስለዚህ አሳም ፖይንት እነዚህ ሲስ ብሊቶች እንደተዘለሉ የሚያውቁ ደጋፊዎች ቆም ብሎ ማሰብ ሲጀምሩ ይህንን ስልጠና ይዞ መጣ ጠቅላይ ሚኒስትሩ። መጀመሪያም የገባችሁ ጥላቻ ስለነበራችሁ ነው። አሁን ደግሞ እየለየን ነው። ይሄ የተፈጠረ ውዥንብር ይሄ ነው። ቴክ ኢት ኢዚ ማለት ነው። ኖርማል ነው። ግር ብሎ ገቡ፣ አልገባቸውም። አሁን ያልገባቸው እየወጡ ነው። እኛ ግን ያው ሀሳባችን መጀመሪያም ያኖ ነው። ግን አይደለም፣ እውነታው ግን አይደለም። እውነታው ወደ ስልጣን የመጣው አካል ኢትዮጵያን አያውቃትም። ለእኔ በዚህ በብዙ ድፍረት የሚያወራ እሱን ነው። ኢትዮጵያን አያውቃትም። የኢትዮጵያ ህዝቦች ችግራችን ምን እንደነበረ፣ ህመማችን ምን እንደነበረ አያውቅም። ወይም አውቆ አጭበርብሮናል።
ሊራሱን አጀንዳ ለማራመድ ፈልጓል እንጂ በዚህ በልኩ የሚካይ አይደለም ለምን በላይ የኢትዮጵያ ጥያቄ ነበርኩ 27 አመት ውስጥ በተለይ ይሄ መንግስ ከመውደቁ ጥቂት አመታት ከ2014 በፈረንጆች እስከ 2018 የነበረው አመት ከፍተኛ ትንቅንቅ የነበረው አሁን ጠቅላይ ሚኒስትር መጥቶ የመሰረተው መንግስት አይነት መንግስት ለነበረና ከዛም ይከፍ ከዛኛ ይሄ ከፋ ለኔ ለምሳሌ እንበል ከፍተኛ ጭቅጭቅ የነበረው ለምሳሌ ህገ መንግስት ነው እንበል ወይም ፌደራሊዝም ስርዓት ነው እሺ ሁሉንም የሚያማክለው ፌደራሊዝም ስርዓት ላይ ልዩነት ነበር የተወሰነ ቡድን ኢትኒክ ፌደራሊዝም በራሱ ችግር እኮ አይደለም ችግሩ የሆነው ዲሞክራሲና ኮንስቲቱሽናሊዝም ነው አዎ አሁን ያለው መንግስት ዲሞክራቲክ አለመሆን ማልታይ ፓርቲዝም አለመኖር በየአካባቢ ያለውን ስርዓቶቹን ዲሞክራታይዝ አለማድረግ አለማሳተፍና ህገ መንግስታዊ ስርዓቱን አለመተግበር ነው የሚሉ አካላት አሉ። ኦኬ ይሄንን በክልሎች መበተን ይችላል። ይሄንን የሚል ቡድን አለ ቡድን ይሄ ነው። ቡድን ቢ ደግሞ ኖ የኢትዮጵያ ኢትኒክ ፌደራሊዝም ስትራክቸራል ችግር አለው። በህገ መንግስት በዲሞክራታይዜሽንና በኮንስቲቱሽናሊዝም ብቻ የሚፈታ ችግር አይደለም። ሲንደራጅ ራስ በክልሎ ሲንዋቀር ሰፊ ችግር ተፈጥሯል የሚሉ አካላት ነበሩ። አይ ይሄው ቡድን ቢ ነው። በሁለቱም ቡድን ሰፊ ልዩነት አለ። በዚህ ክርክር የተፈጠረውን ልዩነት ለማስተራቅ ነው የተፈለገው። አንዴ ወልድ አርገኒስት ይቅርታ እና ያጋብን የተፈጠረው ሁለት ሰፊ ቡድን አለ ሰፊ ቡድን ከዛ ውስጥ ለምሳሌ ደቡብ የሚተስት ስትራክቸራል ችግር ላይ ጥያቄ አለንኛ ህገ መንግስቱ ኢትኒክ ፌደራሊዝም ይዞ የመጣበት አካሄድ ደቡብን የአገር ባለቤትነቱን ነጥቋል ብዬ ነው የሚያምነው እኔ በብዙ ምክንያት ቋንቋን ባህልን ሂስትሪን እንዲያንቀሳቅሱ መብት ሰጣቸው እንጂ ትግራይ በተዋቀረችበት መንገድ አፋር በተዋቀረበት መንገድ አማራ በተዋቀረበት መንገድ ኦሮሚያ በተዋቀረበት መንገድ ደቡብ ውስጥ ያን አክል ጥልቀት ይመጣ አልፈልገም በደብዳቤ የሚያስተራድር ብሔር ብሔረሰቦቹን አንድ ቦታ ላይ አስሮ ቁጭ አርጎ የኢትዮጵያን አካል እንዳሆኑ ያደረጋቸው ስለዚህ የስልጣን ክፍፍል ብለው አክባቢን በሚመስሉ ነገሮች ላይ ራሳቸውን ፖሊሲ ማውጣት ብለው ሌሎች ማይከል ላይ በሚደረጉ ጉዳይ ላይ በጥልቀት ገብቶ እንዳይሰሩ የደቡብ ልጆችን አግዶ ቁጭ ያደረገበት ስርዓት ነው የነበረው ስለዚህ ስትራክቸራል ችግር ከመለው ይጋራሉ ነው ህገ መንግስቱ በስራ ላይ አልዋለም ከመባለው ይጋራሉ ነው ግን ሁለት ቤዚክ ልዩነት ነበር ይሄ ጠቅላይ ሚኒስቴር የመጣው ይሄንን በየሚዲያ በየፖለቲካ አጀንዳ ሆኖ ሲቀርብ የነበረው ጉዳይ እሱ የመጣው ይሄንን ለማድረግ አልነበረም እጁን እግሩን ጠቅልሎ ሌላ ጉዳይ ውስጥ ነው የገባው አንድ በላይ ሁለተኛ በኢትዮጵያ ህገ መንግስት መሰረት እንግዲህ አጠቃላይ ችግሮቹ ከየት መጡ ለማለት ነው ይሄን ሁሉ የኢትዮጵያን ችግር ቢትበትን በተወሰነ ነገር ውስጥ ነው ሄዶም ይገባው ምክንያቱም የሚመነጨው ከተወሰነ ቦታ በፕሪአምብል ላይ እንደሚገርም ህገ መንግስት ነው በዛ ፔጅ ላይ የሚታገኘው እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የራሳችንን እድል በራሳችን የመወሰን መብታችንን ተጠቅመን አንድ የፖለቲካና ኢኮኖሚ ኮሚኒቲን እንመሰርታለን ነው የሚለው አረን በዚህ በአንቀጽ በመጀመሪያ ፔጅ ላይ የሚታየው አጋሪቷን የመሰረተው ብሔር ብሔረሰቦች ነው ብሎ ዲፋይን አደረገው ህገ መንግስት በአንቀጽ 60 አካባቢ ሲደርስ ሉጋማቸውን ይወስዳል አቃቂማቸውን ይነጥቃል ከጃቸው ምን አድርጎ የፌደሬሽን ምክር ቤት ህግ አውጪ አይደለም ህግ አውጪ አለመሆኑ ማንን ነው ገደው ካልክ ደቡብን ነው የጎደው ለምን ጥቅማቸውን ለማስጠበቅ የሚሄዱበት መንገድ አጡ አንድ በጣም ፓወር አለው ኤክስኪዩቲቭ ብራንች አለ ያ ኤክስኪዩቲቭ ብራንች ከላይ ወደ ታች የሚያወጃቸው ስልጣናት በሙሉ እስከ ታች ተገበራሉ የት ሄደን እናስቆመው ጋቨርንመንትን ሊሚት የሚናርግበትን ቁልፍ ከጃችን ተነጠቀ የፌደሬሽን ምክር ቤት በህገ ወጭነት ስርዓት ውስጥ የሚሳተፍ ቢሆንና እያንዳንዱ ብሔር በእኩል ቁጥር ወይም በተወሰነች ልዩነት እንደ ጀርማን ሀገር ሁሉም ብሔሮች
سينيت السجابو تمساسا كفتنيا صوص زكتنيا عند يارغو ياسجابونا عندن كليل كليلينيو كليل غا تسينو اندامتا دمسين بدمس ياسقوموتال منين ملل منياغا فيدريشن ميكروبيت غابي يلبسو يكليل شومامينتوچو متو باما تاند غزي تسباسبو تقلاي مينستيري ميساطون مانديت يميفتسم مسرا بيتو نو قوتشال كريامبيل لاي እንደዛ አይደለም እቺ ሀገር ተመሰረታችሁ ይላል እንግዲህ በቤር ቤረሰቦች ይራስን እንደን በራስ በመስን ከሆነ ደውሮም ጉራግም ሀዲያም ከምባታም ኦሮሞም ትግሬም የዚህ አካላቸው አንዱ በሌላኛው ጋር መወሰን አይችልም ስለዚህ እነዚህ አካላት በእኩልነት ተደራጅቶ አንድ ቦታ ላይ ህግን በህግ መሻር በማጆሪቲ የመሻር አቅማቸውን ነጠቀ ፌዴሬሽን ግርቤት ህገ መንግስቱን አይደለም የዚህ ውጤት سيدامن كليل اندوان ادرغا ماسكو ملشارو هيغمانغستو يفقدال بوليتيكو ايساتم هيغمانغستو ميساتون ادل يي بوليتيكا دريجيت كن ياسكومال ببيت هدا بيتنو يدا بيت متلو فيدريشن ميكر بيت فيدريشن ميكر بيت دمو ارحاسو بارتي ني يالو اندبندنت ايدلل هيغمانغستين لما تارغوم ليجيتيميت اكال ادلل يول انتي دانيا هنا ليجي ليبا كهوني ልጅን የከሰሱ ሰዎች አንደጋ ከመጡ ምን ሊትፈርድ ነው የሚችል ኮግልስ ነው ጠቅላይ ሚኒስቴሩና የፌዴሬሽን ምክር ቤት አንድ ፓርቲ ናቸው 100%። ስለዚህ በፌዴራል መንግስት የተከለከለው ስልጣን ፌዴሬሽን ምክር ቤት እንዴት አርጎ ነው የሚሰጠው? ሌጂቲሜት አካል አይደለም ህገ መንግስት እንዲተረጉም የተሰጠው። በህገ መንግስታዊ መንገድ መብት ተጽይሷል። በህገ መንግስታዊ መንገድ የራስን እድል በራስህ ወሰን አልቻልኩም ያለውን አካል ወደ አስቆመው ነው የሚጥለው ማለት ነው። ይሄን ወጥያቂያችን የነበረው አይደል የደቡብ ህዝቦችም ያለ የነበረው በኋላም የመጡት የክልልን ፕሬዝዳንት ማለም ሪካው ፌደራል መንግስት ይሄንን አታደርግብኝ ራስን በራስ ላስተዳድር የሚሉትን እንደ ኦሮሚያ ክልሎችንም ጫፍልቆ መሄድ ጀመረው። ይሄ ሁሉ ሌላኛው አሳይመንት ነው እዚህ ጠቅላይ ሚኒስቴር ሶስተኛ በሶስተኛ በአየር ላይ የሚታየው ነው የሚነግሪ። አሁን ጠቅላይ ሚኒስቴሩ መረዳቱ ቢኖረው ወይም በቅንነት ለመስራት ቢሄድ በቂ አጀንዳ ነው ተሰጠው። ኢትኒክ ሪሌሽናቸውን ስትመለከት ኢትዮጵያ የዲሞክራቲክ ሀገር ሳይሆን ብሔሮች የሚያስተዳድር ሀገር ነው የሚመስለው። ይህ ተወካዮች ምክር ቤት ላይ ውክልናው የአንድ ፓርቲ ዶሚናንት ያለበት ነው። በተወሰነ ልክ ብሔሮች በቁጥራቸው ይገባሉ። ፌዴሬሽን ምክር ቤቱንም ራሱን ያደረጉት ሲደመር ጠቅላይ ሚኒስቴር ሚኒስቴሮችን ሲሾም ከየትኛው ማንን መምረጥ ይሄንን ከዚህ ቤት ከመረጥ የኛውን እዚህ የሚል ምንም የለም። ስለዚህ የወደደውን ነው የሚያደርገው። ይሄ ህገ መንግስት መሻሻል አለበት የህዝቦችን ብሔር ብሔረሰብ አገር አያስፈልም። ይሄ ወደ ስልጣን የቀረቡ ብሔሮች ወደ ስልጣን ማማ ይወጡ ብሔሮች ሌሎችን ኪክ ደ ላደር የአፍሪካ ውስጥ ስልጣን ብዙ ጊዜ ከጫካ መጥቶ ነው የሚይዙት ተዋክቶ ማለት ነው። ስልጣኑን ካዙ በኋላ ስልጣንን ማዝ እንደ ቆጣ እንደ መውጣት አርገው ሰልና ወደ ቆጣ የሚሄዱት በመሰላል አይደል? ቆጣዋ ላይ ላይ ከወጡ በኋላ መሰላሏን ይመታሉ ሌሎቹ እንዳይመጡ። ይሄ አፍሪካ ኤሪቶሪክ ነው። ያ እንደምን በዛሽ መሰላል ከወጡ በኋላ መሰላሏን ያወጣታል። እንደዛ ነው የሚደረገው ኢትዮጵያ ውስጥ። ወደ ብሔር ማማ ይወጡ አካላት ወደ ፖለቲካ ስልጣን ላይ መጥቶ አካላት ሌሎቹ እንዳይመጡ ይመቱታል። ይሄ ስርዓት መቆም እንዳለበት ነው ጭቅጭቁ ሌላኛው። ለምን አዲስ አበባ ዙሪያ ላይ ምንድነው የተደረገው? ማንንም ጠያቂ በሌለው መንገድ ገበሬዎቹን ማፈናቀልና እነሱ የሰጡትን ብቻ ይዞ እንደሄዱ ማድረግ። ይሄንን ከሶ መብታቸውን የሚያስጠብቁበት ተቋም አለመኖር። ይሄንን ተቋም እንደዚህ አይነት ተቋም ይኖርን የሚል ነው የህዝቡ ጥያቄ። ይሄ ሁሉ አሳሚንት ያለው ጠቅላይ ሚኒስትር መጣና ከነዚህ ህገ መንግስታዊ ማሻሻል ህገ መንግስታዊ ማሻሻል እንዳለበት አሁን ሰው ሲያወራ አማራ ክልል ብቻ ይላል። ደቡብን የጎዳውን ያክል ይሄ ህገ መንግስት አማራን አልጎዳም። አማራ በክልል ተደራጅቷል። አማራ በክልል መንግስት ተዋቅሮ ህዝቡን ያስተዳድራ ነው። ለዩነት ካለ ዘው መፍታት ይችላል የነሱ ድክመት ካለ ነው። ደቡብን ግን የኢትዮጵያዊነትን መብት አብሮ የመኖር ራሱን በራሱ የማስተዳደር መብቱን የነጠቀ መንግስት ነው ህገ መንግስት ነው። ይሄ ህገ መንግስት ይሻሻል ሲባል የአማራ ጉዳይ አይደለም ይሄ ደቡብ ጉዳይ ነው። ህገ መንግስቱ ሞር ፌቨር ሰጣቸው ክልሎች አሉ። ደቡብን ግን ነቅሎ ከአገሩ ነው ያወጣው። ስለዚህ በዚህ ኬዝ ኢቨን ይሄኛውን ዲስከሽን
የትኛው ሻሻል በምን መልኩ ወደፊት እንዴት ይወሰናል የሚል ዲስከሽኑን አይደለም ይዞ የመጣው በስልጣን ከተቀመጠበት ማታ እስከ 2 3 አመት ሙሉ መጻፍ ነው መጻፍ የጀመረው ተቀላይ ሚኒስቴሩ መጻፉ የፖሊሲ መቀየር አይደለም መጻፉ የኢትዮጵያን የነበራትን ችግር የሚቀርፍ አይደለም በሱ ሌቬል የመጣ ሰው የህግ አማካሪዎችን ፖለቲከኞችን ተቃዋሚ ፓርቲዎችን በጉዳዩ ብዙ እውቀትና ጥልቀት አላቸው ልምድ አላቸው ሰዎችን አሰባስቦ ይሄንን ፖሊሲን እንዴት እንቀይር ህጉን እንዴት እንቀይር ህገ መንግስቱን እንዴት እንቀይር እንዴት መቀጠል እንችላለን እንዲያገር ምን እናድርግ በማለት ፋንታ ያንን ሰዓት ተጠቅሞ እሱ ምንድነው ያደረገው መደመር መጻፉን ጻፈው አየ አጀንዳው ኢትዮጵያን የመምራትም ኢትዮጵያን የማስቀጠልም አይደለም አጀንዳው የሱን ፐርሰናል ሄጊሞኒን ማሳደግ አጀንዳው የኢትዮጵያን ታሪክ ተረቶ የነበረንን ችግር ጭቆናን በህጋዊ መንገድ ለማሻሻል አንነበረ ኢትዮጵያ ውስጥ ጠቅላይ ሚኒስትር አብይ ዘመታ 3 ብሔራዊ ማዞር ይዘመራል እርስ በራሱ የሚጋጭ 3ቱ የቋንቋ ተተርጉሞ አይደለም በማን የሚዘመረው በኦሮምኛ በትግራይ ተገልብጦ አይደለም የሚዘመረው ሁሉም የየራሳቸው አገር አላቸው እርስ በራሱ ደግሞ የሚጋጭ ነው 3ቱንም ማዞር አንድ አገር ብታመጣ አንዱ በሌላኛው የሚጋጭ ነው ነበረ እሱ ሲመጣ ህዝቡን ለዚህ ሁሉ ቅስቀሳ የሚያደርግ ማለት አሁንም አለ አየ ማስተረቅ እንኳን የሚቻል በልዩነቶች መካከል ማስተረቅ የሚቻልባቸው ህጎችን እንኳን ለማቀየር ፈቃደኛ አይደለም ስለዚህ ለውጥ የሚለው ይቆምልን ለጊዜ ጠቅላይ ሚኒስትሩ መጥተው ለውጥ ሳይሆን ለነውጥ ነው ብለን መስማማት እንችላለን ለነውጥ በዛው ያቆም ይችላል አመሰግናለሁ ዶክተር የተከበራችሁ አድማጭ ተመልካቾቻችን እየተወያየን ያለነው ከዶክተር ታመነ አዲሴ ጋር የፌደራሊዝም ተመራማሪ እንደዚሁም በፐብሊክ አድሚኒስትሬሽን እና በፖሊሲ የፒኤችዲ ካንዲዴት እና ማስተርስ ያላቸው እንደዚሁም በፌደራሊዝም እና ጋቨርናንስ የማስተርስ ዲግሪ ያላቸው በፋርማሲ ደግሞ የዶክተር ናቸው እንግዲህ ሰፊ ልምድ ረጅም ልምድና ትልቅ እውቀት ያላቸው ናቸው በመስኩ እንግዲህ አንዳንድ ተመልካቾች ሐሳብ አስተያየት እየሰጡ ይገኛሉ እንደሳቸው አይነት የእውቀት የሚያጋሩ ሰዎች በተደጋጋሚ በዚህ ሚዲያ ላይ ቢመጡ የሚል ሐሳብ እየሰጡ አድማጭ የዘወትር ተከታታዮች አሉ እጅግ አድርገን እናመሰግናለን ዶክተር ታመነ እንግዲህ እውቀት ዜጎች እውቀት እንዲገበዩ በዚህ ሚዲያ ላይ በተደጋጋሚ እንደሚመጡ ተስፋ እናደርጋለን ሌላው ዘርሆን አንጁሎም እጅግ በጣም ገላጭ አስተማሪ ፕሮግራም ነው ዶክተር ደጋግመ በአዳምጠው የማይሰለች ኮንሰርት የሆኑ ሐሳቦች ያሉት ምርጡ ሰው ነው ደጋግመ ጋብዝልን የሚል ሐሳብ ሰጥቷል ጸጋይ ወርቁም ምርጥ እንግዳ ነው ያቀረብከው የሚሰጣቸው አስተያየት ጠቃሚ ናቸው የሚል ሐሳብ ያቀርብና አመሰግናለን እንግዲህ ዶክተር አሁን ለውጡን በጣም ምገርም ነው እኔ በዚህ አስፔክት ብዙ ሰዎች በዚህ አንግል ያዩም አይመስለኝም የሀገራችንን ስትራክቸራል ችግሮች ሰው ያሉት አሁን መዋቅራዊ ችግሮች ህገ መንግስቱ እንዴት የደቡብ ህዝቦችን እንዲያው ተጠቃሚ ናቸው ተብሎ ሲሰበክ የነበረው ከዚህ በፊት ተጠቅመዋል ተብሎ በስማቸው እንኳን ሲነገድ የነበረው ህዝቦችን እንዴት የሀገርነት የሀገር ባለቤትነት መብት ነጥቆ እንዳቆየ ይሄን አሁን እንዲስገለጥ በጣም ልዩ መገለጥ ነው እኔ ራስ በዚህ አንግል አላሰብኩ ነበር ይሄ ልዩ እንት ነው በእውነት ልዩ እይታ ነው ሌላው ከህገ መንግስታዊነት አለመኖር አሁን ይሄን ይለውጣል ተብሎ ኤክስፔክቴሽን እንግዲህ ቀደም እሱ በቪዲዮ ላይ ሲናገር እንደነበረው ሰው ብዙ ኤክስፔክቴሽን ነበረው በየራሱ እኔ ራሴ ሐሳብ አለኝ ብሎ ሲሄድበት እንደነበረ እኛ ኤክስፔክቴሽናችን ይሄ ነበር ለውጡ ሀገር እንድሻሻል የፖለቲካ አወቃቀሩ ከኮንሲ ከህገ መንግስት አንጻር የሚሻሻሉ ነገሮች ተጠብቆ ነበር ግን ይሄ ሳይሆን ቀረ እንግዲህ ስለዚህ እንዲያውም እርስ በርስ የነበሩትን ልዩነቶች የበለጠ እንድገኑና እንድጋጋሉ የማድረግ ተግባር ውስጥ ነው የተገባውና ምናልባት በኋላ በሌላ እንትንም እናነሳለን እኮ ይሄ የለውጥ ሂደት ስለምን በሌሎች ጥያቄዎችም በውይይቱ እየከፋን ስንሄድ የምናነሳቸው ነገሮች ይኖራሉና ዶክተር አሁን እስኪ ምንድነው መሰለ አሁን ስፔሲፊካሊ በዚህ መንግስት ከበፊቱ መንግስታት የተሻሻለው ነገር ምንድነው ከኢኮኖሚ አንጻር ከሰላም አንጻር ዶክተር ከሰላም አንጻር በተለይ ምንድነው የተሻሻለው
የተሻለ ሰላም አግኝተናል ወይ? ምክንያቱም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እንደምታስተውሰው በነ ምክንያት የሰው ደም ከመፈስ ስልጣኑ ይቅርብኝ የሚል አሳሰብ ይዞ ነው ይብቃኝ። ሀላ ሀገርቷ ሰላም እስከፈጠረ ድረስ የነ ከስልጣን መልቀቅ ሀገርቷን እስካረጋጋ ሀገርቷን ወደ ሰላም እስከመለሰና ደም መፋስን እስካስቀረ ድረስ እኔ የመፍቻው አካል ልሁን በሚል ነው ስልጣን የለቀቀውና ስለዚህ ምንድነው የተሻለው ከበፊቱ አሁን? ሰላም አግኝተ ነው የተሻለ ሰላም ነው ያገኘነው? የተሻለ ኢኮኖሚ ነው? የተሻለ ጸጥታ ሁኔታ ነው? የተሻለ ደህንነት ይሰማናል እንደ ዜጎች? በዲፕሎማሲ ነው ወይ የተሻለው? በመመስክ ነው የተሻለ ተብሎ ሊወሰድ የሚችለው? ዶክተርና አንደኛ ሌላ ነገር መንግስት ኃይልን በብቸኝነት ሞኖፖሊ ኦፍ ፓወር የሚባለው የመጠቀም ስልጣኑ አሁን እየተጠቀመበት ሀገሪቷን በሙሉ በሙሉ እየተቋጠረ ነው ማለት ብሎ መውሰድ ይቻላል ወይ በአሁኑ ሰዓት? እስኪ ይሄን ጉዳይ እንዴት ታይዋለ? ከመጀመሪያ ጥያቄ ልጀምር። መሀል ላይ ከዘላልኩና ከራሱ አስተዋውሰኝ ለውጥ አለ ወይ ይሄኛው ጠቅላይ ሚኒስትር ከሌሎቹ በፊት ከነበረው ኢህአዴግ ውስጥ ካወዳደርን? ምክንያቱም ከደርግ በጣም ሩቅ ነው። ኢህአዴግ ውስጥ ከነበረው ስርዓት በተለይ ኃይለ ማርያም ደሳለኝ ጠቅላይ ሚኒስትር ሆኖ የነበረው ጊዜ ዘ ላስት ፕራይም ሚኒስተር ኦፍ ኢፒአርዲኤፍ የነበረው አሁን ካለው መንግስት እስቲ ለውጡን እንየው ካልክ ሁሉም መንግስታት የራሳቸው ክሌም አላቸው። አሁን ደርግ ንጉሱን ከስልጣን አስነስቶ ሲያመጣ መሬት ለራሻም ትቻለው እኮ አለ። ትክክል ነው። ለውጥ ነበር። በንጉሱ ጊዜ ያልነበረው መሬት ለራሽ ማድረግ ለኢትዮጵያ ገበሬዎች ትልቅ ትርጉም ያለው ነገር ነበር። ሁለተኛ ኢትዮጵያን የፋሚሊ ላይንሺፕ ሰለሞኒክ ዳይነስቲን አስቆሜ ኢትዮጵያን በመሆናቸው እኩል ናቸው ብለዋል። እሱም ሌላ ትልቅ ለውጥ ነው። ኢህአዴግ እንደመጣ ክሌም ያደረገው ኦኬ፣ በደርግ ጊዜ በብሔር ብሔረሰብ መደራጃት አትችሉም ነበር፣ እንድትደራጁ አድርጌያለሁ፣ የቋንቋን የመብል መብት ሰጥቻለሁ አለ። ለውጥ ነው አይደል? ግን ብዙ ጥያቄዎች ያው እዛ ውስጥስ ምንድን ነው እሱ ቋንቋን የራስን እድል በራስ መወሰን ምን ማለት ነው? ለእኔ ምንድን ነው የሚጠቅመኝ? እንዲህያነቴ ለአንተ ምንድን ነው የሚጠቅም የሚለው ሌላ ፈተና ነው። እሱ ውስጥ ገብተን ስለማንወጣ ግን አትሊስት ይህንን ለውጥ ነው ብለዋል። እሱ ቋንቋም ሰጥተዋል። ኦኬ እንቀጥል። ብልጽግና መጠና ከነሱ ያው ማለት አለበት አይደል? በልምድ ስለመጣ እሱም አጋር ፓርቲዎችን ወደ ማይከል አምጥቻለሁ አለ። የስዳመን እንኳን ደፍሮ አላለም እያለ ነው። በእርግጥ የስዳመን ክልል ሰጥቻለሁ፣ የደቡብን 4-5 ክልል አድርጌያለሁ፣ ጥያቄያችሁን መልሻለሁ ብለዋል። እሱ ውሸት ነው፣ ሌላ ችግር ውስጥ ያስገባል። ግን አጋር ፓርቲዎችን ወደ ማዕከል አምጥቻለሁ ብለዋል። አጋር ፓርቲ የምንለው አፋር፣ ሶማሊያ፣ ሀረሪ፣ ቤኒሻንጉል እና ጋምቤላ ናቸው። እነዚህ ፓርቲዎች በኢህአዴግ ዘመን በ27 ዓመት ውስጥ በተለይ ማዕከላዊ ኮሚቴንና ስራ አስፈጻሚ የምንለው ውስጥ አልነበሩም። ኦኬ፣ አራት ፓርቲ ብቻ ነው የነበረው እዛ ውስጥ። ኦፒዲዮ፣ የአማራ ፓርቲ፣ የደቡብ ፓርቲ እና የትግራይ ፓርቲ ነው የነበሩት። 9936 ስራ አስፈጻሚ ነበሩ፣ 180 ማዕከላዊ ኮሚቴ ውስጥ ነበሩ። እዚህ ውስጥ አጋሮች አልነበሩም። አጋሮች ግን በጊዜ ሚኒስቴር መሆን ይችላሉ፣ ሌሎች ነገሮች መሆን ይችላሉ። ግን ጠቅላይ ሚኒስቴርን ለመምለጥ በሚያስችል በ180 ውስጥ አልነበሩም። ይህንን እንደመጣ አደረግኩ አለ። ኦኬ ምንድን ነው ይሄ? አሁን እኔ ተደረጉ አልተደረጉ አሁን እሱ ላይ አይደለም እንትኑ፣ ለውጡ ይሄ ነው። በነገራችን ላይ አሁን ለውጥ የሚሉት እሱን ነው። ይሄ ለውጥ ምንድን ነው ያደረገው? ምን ጠቀመ? ለምሳሌ ጋምቤላ መጥተዋል። ጋምቤላ ምንድን ነው የሚያደርገው? አሁን በዚህ ወደ ማዕከል መጥተዋል። በነገራችን ላይ ብልጽግና ፓርቲ ከሁሉም ለየት የሚለው ማለት ነው ኢቨን ኢህአዴግ በዘመኑ 36 ስራ አስፈጻሚዎችን ሲያመጣ ከአራቱም ክልል 99 ሰው ነው ያመጣው። ኦኬ 180 ሲያመጣ 45 ሰው ነው ያመጣው። በፓርቲ ደረጃ ክልሎች አሁን ህዝቦች የሚለው ላይ ከሚኖር ክልሎች እኩል ቁጥር ነው የሚኖራቸው። ብልጽግና መጥቶ ግን ምንድን ነው ያደረገው? ለኦሮሚያ 42 ነው 43 ሰጥቶ ለሀራሪ 2 ነው የሰጠው። ቀጥል። ይሄ በዚህ ውስጥ እንግዲህ ሀራሪ ወዴት ካለ ደቡብ ውስጥ ሀዲያዎች ምንም አያለም አይመስለኝም። ወላይታም ይኖር አይመስለኝም። እዛ በደቡብ ስም የገቡት 12 ሰው ምናምን። እንግዲህ አስብ፣ በዚህ መድረክ ውስጥ በህዝብ ተወካዮች ምክር ቤት እንጂ በክልል በህዝብ ብዛት ይሄ የእኛ ብቻ አይደለም። ሰዎች የእኛ እንዲህ ሆነ ምናምን ይላል። የትኛውም ዓለም ብትሄድ መቼም እኛ በዓለም ውስጥ ነው የምንኖረው አይደል? ብዙ ምሳሌዎችን መጥቀስ መቻል አለብን። ከሌሎች ሀገር ህጎች ጋርም ኮምፔር ማድረግ አለብን። አሜሪካ ውስጥ ፌዴራሊዝም የዛን የዛሬ 280 ምናምን ዓመት
فيدراليزم سي مسارته ينبروا كيركر نو ايتوبيا وسيدو غين راسو ما يارغو ازي يتطارور معناتها 280 من عام عامات بفيت فيدراليستنا انتاي فيدراليست يميبالو ليتيروش ليتيرس نو يميبالو انيا اند ارتكل نوستوالد كيركرو نبراچو انتاي فيدراليستوچو استرونج كيلل ينورن دكاما فيدرال منجس ينور يميلو ناتشو اوكي امريكا انداله تقتل جن يكللوچن مبيت فيدرال انداي يتفدق استرونج كيلل نو منور علبت يميلو نو سيتقال فيدراليستوچو دمو نو استرونج فيدرال منجس ينورن كيللوش دمو يتوسنا سلطان ينوراچو يميلو ناتشو በዚ ክሪክሩስ አሁን ከኛ ጋር የሚመሳሰለው ነገር ምንድነው የፌዴሬሽን ምክር ቤትና ምንድነው ሴኔትና ኮንግረስ ወክልናችን ብሎ ፌዴራሊስቶች የሚያምኑት በፖፑሌሽንና በሜሪት ነው የሚሉት ስቴቶች ደግሞ በኮታ ነው የሚሉት ኮታ ማለት ካሊፎርኒያ 42 43 ሚሊዮን ህዝብ አላቸው ሁለት ይግባ የነሱ ማለት ነው በጣም ትንሹ ስቴት የሚባለው ጠቅላይ አሁን ፕሬዝዳንት የመጣበት 3 ሚሊዮን ህዝብ ነው ያለው ከካሊፎርኒያ አንጻር ካየው 14 ጊዜ በልጧል ካሊፎርኒያ ያንን ስቴት አይ ቲንክ ዴሊሞሮ ምናምን ሁለት ይኖራል ማለት ነው አሁን ክሪክራቸው ላይ ፌዴራሊዝም እና አንታይ ፌዴራሊዝም እንዴት ተስማምቶ በክሪክር አንተም እንንቶ አንተም እንንቶ ሁለታችንም ተጠቃሚ የምንሆነው እናም ተብሎ ብሪስ ያደርገው ምንድነው ያደረጉት በፖፑሌሽን እና በሜሪት ማለት በአቅም ነው እንጂ ይሄ አሁን ከዚህ ወከላ ከዚህ ወከላ ምትለው ተው ሰዎች በአቅማቸውና በብቃታቸው መሆን አለበት የሚል ነው የፌደራል አስተሳሰብ ሁለተኛ ደግሞ በህዝብ ቁጥር ነው መወከል አለብን የሚሉ ናቸው ኖ ኖ ኖ እሱን ካመጣ ትናንሽ ስቴቶቻችንን 3 ሚሊዮን 1 ሚሊዮን ነው የሚሆነው የዛኔ እንደው 100 ሺህ ህዝብ ሊሆን ይችላል ኖ እሱን ተጨፈልቃል አትምጣብኛል የ100 ሺህ ህዝብን ጥቅም ለማስጠበቅ የ43 ሚሊዮን ህዝብን ጥቅም ይኩል አድርግ የሚል ግዴታ ላይ መጡ ምንድነው ያደረጉት ታዲያ ኮምፕሮማይዝ እናርጋሉ ሴኔታ በሴኔት ትንሽ ስቴት እና ትልቅ ስቴት ይኩል ይወከል ይኩል ቁጥር ኮንግረስ ላይ ግን በህዝባችን ታዲያ እንዴት እናደርጋለን ሲባል ኮንግረስ ያወጣውን ህግ በሙሉ የትሊካል ሴኔት ሴኔት ውስጥ የሰማይ አክል ሩቅ ህዝብ ያለው ህዝብና በጣም ትንሽ የህዝብ ምትሉ አሜሪካ ውስጥ ያለው ይኩል ናቸው ሁለቱ በዚህ ውስጥ ሐሳብ ብቻ ነው የሚያሸንፈው እንጂ አንተ ቁጥር አይደለም ስለዚህ በቁጥሩ ይመጣ ጆሬ ላይ መጫወቻለ በቁጥሩ ይመጣ የነን ህግ ዛሬ በቃ የነን የቋንቋ እዚ ሊፍጠራትል በማጆሪቲ እኔ ካመንኩ ነው የሚተረጋው ምንድነው ያረጋው የኛው በሱ is always በጣም ይገርመኝ አደረጃጃቱን ራሱ በሚችለው የደቦብን ህዝብ ለማሽማቀቅ ለማስጨነቅ ይኩል ወክልናን በሚያስፈልጉ ቦታዎች ላይ ይኩልነታቸው ነጠቀ ይሄ አገር ለኔ ምን ይሉት አላ እኔ ብዙ ሀብት አለኝ እኔ ብዙ ክልል አለኝ የሚለው አካል አይ ቲንክ ከላይ ነው ወጣ መሰለኝ ያዕቆብ አለ ኦኬ ያዕቆብ ያለ አይመስልም የቴክኒካል ችግር የገጠማ ይመስላል ያዕቆብ እኔ የሚያወራው አጀንዳን ልቀጥል ስለዚህ እነዚህ ስቴቶች በኢትዮጵያ ውስጥ የቤር ቤረሰብና ህዝቦች የሚባለው ቡድን ወይም ኮሌክቲቭ ንማቸው ኢትኒክ ግሩፕ ነው ኢትኒክ ግሩፕ ኮሌክቲቭ ንማቸው ቤር ቤረሰቦችና ህዝቦች ብለው ዲፋይን የሚያደርጋው እነዚህ እርስ በራሳቸው በአንድ ቦታ ላይ በቁጥራቸው በሌላኛው ቦታ ላይ በኩል ተመድቦ ያገር ባለቤትነታቸውን እንዳይገልጹ
ብልጽግና ያመጣው ማኒፌስቶ ብዙ ችግር ያለው መሆኑን አገኝቻለሁ። ኤኒዌይ አይ ቲንክ ሲመጣ ቢመለስ ይሻላል። ሞዴሬተሩ በኢንተርኔት ምክንያት ይወጣ ይመስላል። ኦኬ የተከበራችሁ አድማጭ ተመልካቾቻችን የኔትወርክ መቆራረጥ ችግር ስላጋጠመን ነው ለጥቂት ጊዜ የወጣ ነው ይቅርታን ጠይቃለን እጅግ ልባዊ ይቅርታን ጠይቃችኋለን ያው መስመር ላይ ቆይታችሁ እየጠበቃችሁ ያላችሁ አድማጭ ተመልካቾቻችን እጅግ አድርገን እናመሰግናለን እንግዲህ ዶክተር ታመነ ይመጣሉ እየተመለሱ ናቸው እሳቸውንም ኔትወርኩ ነው ያስወጣው እንግዲህ የቴክኖሎጂ ነገር አንዳንድ ከቁጥጥራችን ውጪ የሚሆኑ ነገሮች አሉ ቢዮንድ አወር ኮንትሮል የሚሆኑ ነገሮች አሉና አንዱ የቴክኖሎጂ አድቫንቴጅም አለው ዲስአድቫንቴጅም አለው እንግዲህ ዶክተር ታመነ በጣም ጠለቅ ያለ ገለጻ ያደረጉ ነበር በፌደራሊዝም ስርዓቱ ላይ ለውጥ የተባለው ነገር ሁነት ለውጥ ነው ወይ ምንድነው ይሄ ለውጥ ተብሎ ሊነገር የሚችል ነው ወይ ከደቡብ ህዝቦች በተለይ ከሰፊው ደቡብ ህዝብ አንጻር ኤክስፔክት ተደርጎ የነበረው ከዚህ በፊት የነበሩ መዋቅራዊ እና ህገ መንግስቱ ከግምት የሚመነጩ ክፍተቶች ምንድናቸው እነኚህ ይታረማሉ ተብሎ ተስፋ ተደርጎ ነበር እንግዲህ ሳቸው አሁን ያመጡ ያሉት የሌሎች ሀገር ተመክሮ የአሜሪካ እንዴት አድርገው ፌደራሊዝም እና አንታይ ፌደራሊስቶች እንዴት ተደራጅተው ስልጣን በሴኔት እንደዚሁም በስልጣን በሴኔት እና በፌደሬሽን በኮንግረስ ማዕከል እንዴት አድርገው ከፋፈል እንዴት እንደም ያ ዶክተር ተመልሰዋል አድማጮችን በጣም ይቅርታ ጠይቅ ያለው እንግዲህ ኔትወርኩ እኔ ጋር ይመስለኛል ዶክተር ጋር አይደለም መቼምኛ እኔ ነኝ እዚህ በአፍሪካ ኔትወርክ እንጂ እርሶ ጋር አይደለም ተቋርጦብኝ ነው አጋጣሚ ከዛ አይነንም አስወጣኝ ወይ ቴክኖሎጂ አንዱ ሁነት ለውጥ ነው ወይ ምንድነው ይሄ አድማጭ ተመልካቾቻችን ወደ ነበርንበት አጀንዳ እንመለሳለን ዘሩን አንጁሎ ዶክተር ሐሳብህን በትቀጥል ጥሩ ነው እኛ
ተሰባስበን ያዳመጥን ነው የሚል ነው እንግዲህ ያው ይሄው ተመልከት እንግዲህ በእኛ አካባቢ በአንድ ቦታ የአክሰሱም ጉዳይ ስለሆነ አንድ ላይ ሆነው ነው እንግዲህ አንድ ላይ ሆነው ነው የሚከታተሉትና ይሄ በጣም የሚደነቅ ነው በእውነት እንግዲህ በአንድ የሞባይል አክሰስም ጉዳይ ሊሆን ይችላል ጥሩ ነው እናመሰግናለን ዘሪሁን አንጁሎ ዶክተር በድራጋ አይመጡ እንደዚህ ጥልቅ ያለ ውቀት እንደምሰጡን መረጃ እንደምሰጡን ተስፋ እናደርጋለን ከዚህ በኋላ እሺ ዶክተር ካቆምክበት እንደው ብትቀጥል ሐሳብን ካስተዋወስክ ያወራን የነበረው ይሄ ለውጥ የሚባለው ነገር ምንድነው የተለወጠው ያ ማለት ከፖለቲካ አንጻር ከኢኮኖሚ አንጻር ከማህበራዊ እድገት አንጻር ከዲፕሎማሲ አንጻር እና የፖለቲካ መዋቅሩ እንዴት እንደሆነ እሱን ነበር ስታብራራ የነበረው የወጣነውና ካቆምክበት እናልባት እኔም እንትን ካልኩ አንተ ካቆምክበት ብትነሳና ለአድማጭ ተመልካቾች ሐሳብ መስጠትን ብትቀጥል ድምጽ አይሰማም ዶክተር ሚዩት ነው መሰለኝ በምን ላይ እንዳቆመን ብቻ አስተውሰኝ የሆነ ነገር ያወራን ነበር አው እንግዲህ ስለ የፌደራሊዝም ሲስተሙ የአሜሪካ እንዴት አንታይ ፌደራሊስቶች እና ፌደራሊስቶች እንዴት ተደራድረው ስልጣን ለሁሉም ማመጣጠን የሚቻለበት ሁሉም እኩልና በሰኔት ላይ እኩል እንትን እንድኖራቸው እንደዛ አይነት ነገር ስታብራራ ነበር ዶክተር እንግዲህ መሃል ላይ ምናልባት አንተ መናገሩን ቀጥለ እነን ሲያስወጣኝ ትንሽ ቆየ ይመስለኛል ከነ በኋላ ለዛ ነው አንተጋቆምኩበት ያልኩት ና መቀጠል ይችላል ትክክል በተለይ ያ ግልጽግና ለቤር ቤረሰቦች የምንለው ይሄ ቤር ቤረሰብና ህዝቦች የሚለው ብዙ ጊዜ ሳውን ኮንፊዩዝ ስለሚያደርግ የኢትኒክ ግሩፕ ኮሌክቲቭ ነው ሞኖ አንድ ኢትኒክ ግሩፕ ኮሌክቲቭ ነው ቤር ቤረሰቦችና ህዝቦች እዛ ውስጥ ቤር ማን ነው ቤረሰብ ማን ነው ህዝብ የሚለው ላይ አሁን በዚህ ባለን ሰዓት ማብራራ መስጠት አልችልም ግን የአንድ ኢትኒክ ግሩፕ አርጋን እንውሰድና እነዚህ ኢትኒክ ግሩፖች በፕሪምብሉ መሰረት የሀገር መስራቾች ናቸው ተብለዋል አሁን ከ83 በፊት የነበረው ንቶ 83 ላይ የድምዳሜው ተሰጠው የራሳችን እድል በራሳችን የመወሰን መብታችን ተጠቅመን ወደ ማይካል መጥተን አንዲትን አገር መስርተናል እሱም የኢኮኖሚና የፖለቲካ አንድነትን የምናመጣበት ተብሎ ዲፋይን ሲደረግ የዚህ ሀገር ፓርቶች ናቸው ብሎኮች ናቸው ማለት ነው እነዚህ ብሎኮች ግን በውክልናቸው አንዱ ቦታ ላይ በህዝባቸው ቁጥር ሌላ ቦታ ላይ ደግሞ ኢኮል ቁጥር ኖሯቸው መንግስት በሚያንቀሳቅሰው በየትኛውም ህግ ፖሊሲ ውሳኔዎች ጉዳይ ላይ ኢኩል ሴይ ዴይ ሹድ ሃብ ኢኳል ሴይ የጋራ ኢኩል የሚሉት ነገር ያስፈልጋቸዋል ያ ቦታ ተነጥቋል የመጀመሪያ ለዛ ነው የህግ መንግስት የደቡቦችን መብት የሚያስጠብቅ ሳይሆን መብታቸውን በሌሎች እንዲተዳደሩ ያስገደደ ህግ መንግስት ነው የሚለው ያንን መብት ነጥቋቸዋል ያ መብት ቢኖር ኖሮ ደራሼ ያለው ህዝብ ኮንሶ ያለው ህዝብና ትግራይ ያለው ህዝብ አፋር ያለው ህዝብ እኩል የመወሰን እኩል ይኖረዋል መብት ይኖረዋል እኩል የመወሰን ስልጣን ይኖረዋል ኦሮሞና አማራም እኩል የመወሰን ስልጣን አላቸው ለምን እንደዛ ይመል ይሄ የብሔር ብሔረሰብ አገር ነው ካል ብሔር ብሔረሰቦች በማንም በነገራችን ላይ አንቀጽ 8 ራሱ ሶቨርን የሚለው አገር ነው ማለት አይደለም ሶቨርን ማለት በራስ የራስን ጉዳይ በራስ የመወሰን መብት አንግል ማለት አለብን ይሄን ካየው እነዚህ ህዝቦች በራሳቸው የራሳቸውን ጉዳይ መወሰን አይችሉም ፌደራል መንግስት በሚያወጣቸው ህጎች በቋንቋ ባለው በየትኛውም ፖሊሲ ላይ በሚያወጣው ማስቆም የሚችሉበት መንገድም የለም መቀበል ብቻ ነው የሚችሉት ነጥቋር ማለት ነው መብቱን በሌላ መንገድ ስለዚህ ሌሎች በስማቸው የተደራጁ ክልሎች በብሔር ስም የተደራጁ ክልሎች ቢያንስ በቋንቋቸው ይሰራሉ በቋንቋቸው መጥቶ አዲስ አበባ ድረስ ይከራከራሉ ከፌደራል መንግስት ጋር ደቡቦች ግን ያመብት የላቸው ተነጥቋል ይሄ አንዱ የለውጥ ጥያቄ ነበር ይሄንን ለውጥ ጥያቄን ሀዲያ ውስጥ ከመጣ በ1992 እና 97 ኮምፕሊትሊ ያድግ የተሸነፈበት ምክንያት ይሄ ነው ኮምፕሊትሊ ነው ወንበሮቹን ያጣው የክልሉንም የፌደራሉንም ጥያቄ ነበር ማለት ነው እዚህ ሲዳማ ያንን ነው ሲያረገ ነበረው ወለታ ያንን ነው ያረገ ነበረው ጉራጌ ለዘመናት ያንን ነው ሲያረገ ነበረው አንድም ግን ይሄንን ሊፈታ የሚችል ስቴፕ አለ ደብ ጠቅላይ ሚኒስትሩ ከመጣ በኋላ
ጭራሽ የሚያሸማቅቅ ነገር አረጋም የሚል ብልጽግና የብልጽግና ፓርቲ ማይከላቢ ወክልናቸውን ስትመለከት በብሔር ቁጥር ነው የተወከሉት ያ በብሔር ቁጥር መወከል ህጋቸው ላይ የሚያመጣው ነገር የለም አሁን እንዶ ቅድም ያወራው ስለ ህገ መንግስቱ ነው ፓርቲ ኢትዮጵያ ውስጥ የፖለቲካ ፓርቲ ማለት ከህገ መንግስት በላይ ነው በተግባር ዝምብ ያደለም የነን የሚያዋቅ የኢህአዴግ መንግስት የደቡብ ህዝቦች በራሳቸው ክልል የመመስረት መብታቸውን የነጠቀው ህገ መንግስት ሳይሆን ፓርቲ ነው የፌዴሬሽን ምክር ቤት አስፈጻሚ አካል ነው ስለዚህ ከህገ መንግስቱ በላይ ነው ወይ ህገ መንግስቱን ማሻሻል ይሄንን አትችሉም ብለው ቅርብ ጊዜ ጠቅላይ ሚኒስትር ጉራጌ ክልል ጉራጌ ዞን ሄዶ ምንድነው ያለው 3 ሚሊዮን ህዝብ ስለማትሞሉ ወርድ ባይ ወርድ ነው ይሄ ፓራፍሬዝ አድርጌ አይደለም 3 ሚሊዮን ህዝብ ስለማትሞሉ የዞናቹ ወይ ክልላቹን ወጪን ማሻፈን አትችሉም ማለት በዛው ጠቅላይ ሚኒስትሩ በሚናገሩት አደራሽ ውስጥ ያፋር ክልል ፕሬዝዳንት ነበር የሐራሪ ፕሬዝዳንት ነበር የቤኒሻንጉል ነበር እነዚህ ህዝቦች በሙሉ ከጉራጌ ህዝብ ቁጥር በታች ነው ካድያ ህዝብ ቁጥር በታች ነው እነሱ በምን ማጂክ ግን ይሄንን እንደምሸፍኑ ግን አልነገሩንም የክልል ወጪያቸው የሐራሪ ክልል መንግስት በምን እንደምሸፍን ግን አልነገረንም 100 ሺህ የማይሞላይዝ እዚ 6.5 ሚሊዮን ሆኖ የደቡብ ህዝቦችን ግን ወጪያቸውን መሸፈን አይችሉም ማለት ይሄ አሁን ህገ መንግስት አይደለም ይሄን የፈረከለው የጠቅላይ ሚኒስቴር ሬቶሪክ ነው ፋብሪክ ነው ከእውነት የራቀት የሚዳሜ ማለት ነው ስለዚህ ክልል ዘቶን ምን አይነት ወጪ እንዳለ አላቂ ክልል ዘቶን እንደውም ተጨማሪ ታክስ የሚሰበስብበት አካባቢውን የሚመስል ፖሊሲን አወጣ ገቢዎችን የሚታገኝበት ሞቢላይዝ የሚታረግበት በጣም ቀላል ስሞል ክልል መሆን ደግሞ ከሰፊ ክልል በብዙ ነገር ጥቅም አለው ለምን ጂኦግራፊካሊ ትንሽ ነው ብዙ ነገሮችን እዛው አቀናጅተ መስራት ይችላል ይሄንን ለመንጠቅ ፌደራል ሄዶ በስልጣን ጉዳይ ላይ ከመሻሙ እዙ አንድ ባስኬት ውስጥ እናቆይ የሚለው የፓርቲ ውሳኔ ነው ስለዚህ የፓርቲ ውሳኔዎች ከህገ መንግስቱ ከፍ በሚልበት ሀገር ውስጥ ብሔሮች አንቀጽ አንድ ወይም ፕራምብል ላይ የተሰጣቸውን መብት ሙሉ በሙሉ የተነጠቀ ነው ስለዚህ ይሄ የደቡብ ውስጥ ጥያቄ ነበር ጠቅላይ ሚኒስትር ከለውጥ ጋር ምንም አጀንዳም የለውም እሱ የአማራ ህዝብ ጥያቄ ቢትመጣ ደግሞ በአገሪቱ ውስጥ የተበተነ ህዝብ ነው የተበተነው ኢት ዋዝ ሂስቶሪካል አየህ ጠቅላይ ሚኒስትር ከመምጣቱ በፊት የተደረገ ነው ከያድግ በፊት የተደረገ ነው አገሪቱ የተመሰረተችበት መንገድ ነው እነዚህ ህዝቦች በነበሩበት ቦታ በሙሉ ውክልና የላቸውም የፖለቲካ ውክልና ለምሳሌ አንድ ምሳሌ ብቻ ሁለት ምሳሌ ብቻ ልስጥ ሐራሪ ክልል ስመሰረት ባህራሪ ክልል 56% ባህራሪ ኦሮሞ 8% ግን ሐራሪ ነው 22% አማራ ነው ለኦሮሚያና ለሐራሪ የፖለቲካ ውሳኔ ወይም የፖለቲካ ተሳትፎ ሲሰጣቸው አማራን አገለሉ ቤኒሻንጉል ቢተት ተመሳሳይ ነገር 23% ቢና ከፖለቲካ መድረክ አገለሉ የነዚህ ህዝቦች ጥያቄ በኢትዮጵያዊነት ማይቀፍ ውስጥ እንዴት ነው የምንስተናገደው ማለት እኮ ትክክለኛ ጥያቄ ነው ያ የአማራ ህዝብ ጥያቄ ብቻ አይደለም የህድያው ነው ለምን ቅርብ ጊዜ እኮ እዚ ኑሬልና መታራ አካባቢ እኮ 400 ምናምን ሰው ነው በአንድ ቀን ወደ ሀገራቸው ግቦ የተባሉት በዚህ ጫንደ 200 ውስጥ የህድያ ህዝብ ጥያቄ ነው ይሄ የወላይታ ህዝብ ጥያቄ ነው ይሄ የጉራጌ ህዝብ ጥያቄ ነው ይሄ ይሄንን ፌደራል መንግስት ለውጥ ያስፈልገበት አንዱ ምክንያት ይሄ ነው እነዚህ ህዝቦች በሚኖርበት ቦታ ረግቶ ሀብታቸውን አፍርቶ ልጆቻቸውን አስተምሮ አገሬ ነው ብሎ የሚኖሩት እንዴት ነው የሚለው ህግ ያስፈልጋል አጀንዳቸው ግን አይደለም ለውጣቸውም ይሄንን አያካትትም ለውጣቸው መደመረው እንዴት ነው የምንደመረው የሚለው ራሱ ግራ የተጋባ ነው ስለዚህ ይሄንን አሁን መቼም ብልጽግና ፓርቲ ውስጥ የደቡብን ህዝብ ለማሸማቀቅ ያልተካሄደበት ምዕራፍ የለም ብዙዎቹ ይህንን የሚያውቁም አይመስለኝም ስለዚህ ጠቅላይ ሚኒስቴር ፎቶን ከፊት አድርጎ እንጂ የእኛዎቹን እንዳታሳዩ ብሎ ነው አይደል ለመረጡት ምርጫቸው ምርጫ ላይ እኮ እኔ ትዝ የሚለኝ የእኛዎቹን ከፊት እንዳታመጧቸው የእሱን ፎቶ እያየን ነው እንመርጣለን ያሉት ኢትዮጵያ ውስጥ በሙሉ በተለይ ደግሞ ደቡብ ከመጣ ይህ አንተን አይተን እንመርጣለን እነዚህማ የሚመረጡ ሰዎች አይደሉም ነው የተባለው ነገር ግን የተሰራውን ክፋት በደቡብ ህዝብ ላይ ምን ያክል ዲቴይልዶ እንዳቃለላቸውና እንዳዋረዳቸው ብዙ ሰዎች ግን አያውቁም በብልጽግና ፓርቲ ውስጥ
دبوبوچ بدمس دمسن مشار اندايچلو ارگو نو عاشرو گچ ارگو ስለዚህ በማጆሪ ማጆሪቲ የሚባል ህዝብ ያለ በርግጥ ኢትዮጵያ ውስጥ የተሻለ ቁጥር ያለው ሰው ብዙ ወክልና ደቡብ ጋር ስንመጣ ደግሞ አንድም ሰው ያልተወከለባቸው ሁኔታዎችን የተፈጠሩ ለምን ደቡብ ብለ 11 ወይ 12 ሲሰጥ 20 30 ብሄር በአንድ ወረዳ ውስጥ በአንድ ቀበሌ ውስጥ በአንድ ክልል ውስጥ ያለው ህዝብ አንድም አይደርሰው ስለዚህ በሌላ ነው የሚተዳደረው ባጭሩ ድምጽን በድምጽ የማስቆም ስልጣኑ ነጠቀብል ስግና ይሄንን እንዲያስችል ይበፊቱ አድርጓል ወይ አላደረገ ለዛ ኮን ለውጥ ያስፈልጋል ወደፊት እንዲመጣ ይፈልገነው ኮ ለዛ ግን ይሄም ደሞ ጭራሽ እንትን ሸክሙን ያከበደውና ይሄንን ነው የአሜሪካን ምሳሌ ነገርኩ በአሜሪካ ውስጥ ተመሳሳይ ጭግጭግ ነበራቸው እኛ ጋር ብቻ ትንሽ ህዝብና ትልቅ ህዝብ ያለ ይመስላል ሰው አሜሪካ ውስጥ 2 ሚሊዮን 1 ሚሊዮን 700 ሺህ ህዝብ አለው ይላል 40 ምናምን ሚሊዮን አለው ካሊፎርኒያ አለ ሁለታቸውም በህዝባቸው ቁጥር አንዱ ብዙ ተወካይ ሌላኛው ደግሞ አንድ ተወካይ ብቻ ያለው ኮንግረስ ሲገባ ሁለታቸውም ደግሞ እኩል ሁለት ሁለት አስገብቶ እኩል የሚወዳደሩበት ቦታ አለ ስለዚህ ይሄ ብዙ ቁጥር ነኝ እኔ ህጋውጣለሁ እኔ ያልኩትን ትቀበላለህ የሚል ጩኸት ሲያበዛ እዚህ ጋር አባቴ እኔ በድምጽ ሽሬ ያለው ብላ ማስቆም ትችላለህ የተስማማነው ነገር ብቻ እንዲፈጸም ማለት ነው ይሄንን አምጣ ይተባለው ይሄን ለማምጣት ነው ወይ ጠቅላይ ሚኒስትሩ ቢሮ የገባው አይደለም አይደለም ኮርዴል ልማት ነው የሰራውሱ አርሲ ውስጥ ካናዳ ለማስመሰል እርሻ እንትን ነው የፈጠረው ይሄ ምንም ችግር የለብኝም ከነዚህ ጋር ነገር ግን መጀመሪያ ስትራክቸሩን ባላስተካከልከው አገር ላይ መቆሚያን ባላስተካከልከው አገር ላይ አሸዋ ላይ ቆመ ፎቅ ቢትገነባ ይደራመሳል መጀመሪያ ስትራክቸራል ችግርን አስተካክል የአማራ ህዝብ ጥያቄ ያለ ህገ መንግስቱ ይቀየር የሚል ከአማራ ህዝብ 100 ይጥፍ በሚመልጡ ሁኔታ የደቡብ ህዝብ ህገ መንግስታቸው እንዲቀየር ይፈልጋሉ ለምን አገራዊ ባለቤትነታቸው የነጠቀ ህገ መንግስት ስለሆነ የነጠቀ ፕራክቲስ ስላለ ቀጥል ኦሮሚያ ክልል ውስጥ ዲሞክራሲያዊ በሆነ መንገድ የኔን ክልል መንግስት ራስ መርጬ ላስተዳድር አትግባብኝ የሚላል ትግራይት በተመሳሳይ ሁኔታ እነዚህ ሁሉ በኢትዮጵያ ማይቀፍ ውስጥ እንዴት አድርገን በህጋዊ መንገድ እንውሰድ የሚለውን መመለስ ሲገባ ለዚህ የሚያስችል ግብአት የተማራ ኃይል የህግ ባለሙያዎችን የፖለቲካ ፓርቲዎችን አደራጅቶ አዋጅን በአዋጅ መሻር ህገ መንግስትን ማሻሻልና ህዝቦችን በማቀራረፍ አንታ የመደመር መጻፍን በማባዛትና በመጻፍ ነው እንግዲህ 600 ነው የጨረሰው ይሄ ነው ባጭሩ ማለት የሚችለው አመሰግናለን በው ምን መሰለህ ይሄ ነገር እሷውን አንድ አንድ እንትን ያመጣ ወደ ማዕከላዊ መንግስት ያመጣ የምል እንትን አለው እና አሁን የግለሰቦች ወደዛ መምጣት ቀደም ተጠቅሰሃል የግለሰቦች ወደ ማዕከላዊ መንግስት ወደ ስልጣን መምጣት በፊት አጋር ፓርቲዎች በኒሻንጉል ላይ በኒሻንጉል ጉሙዝ ህዝቦች ዲሞክራሲያዊ ድርጅት በህጉደድ የሚባል አለ ወይ ሌሎችም አሉ ሶማሌ ላይም አለ አፋር ላይም አለ ሐረሪ ላይም አለ ጋምቤላ ላይ አለ እነኚህ ሰዎች ቢያንስ አካባቢያዊ ጉዳቸው ያን ያህል መወሰን በአስፈጻሚ አካል ውስጥ እንኳን ባይወከሉም ቢያንስ እዛ አካባቢ ራሳቸውን እንትን ኤክሰርሳይዝ የማድረግ እድል የነበራቸው ይመስላል በተወሰነ ደረጃ ማለት ነው ሙሉ ባይሆንም አሁን ይሄ ነገር አለ እንዴ ምክንያቱም ፓርቲዎቹ ኦሬዲ ፈርሰዋል ምክንያቱም አንዱ መገለጫ የፖለቲካ ፓርቲ መኖር ነው የሉዓላዊነት መገለጫ ስለዚህ እንዴት ነው የሚታየው አሁን አለ ወይ አሁን ሌሎችን ወደ አጋርነት ከአጋርነትም በታች እንዳወረደ ነው እንግዲህ ቅድም ስለማን የማይገልጽም ብለሃል እንጂ ደቡብንም ከአጋርነትም በታች ከነበራቸው ሁኔታ እንዲያውም ወደ ባሰ እንዳወረደ ነውና እንዴት ይታያል አሁን በፊት የነበራቸው ሉዓላዊነት አውቶኖሚ አላቸው ወይ እኔ ክልሎቹን ማለት ነው ክልሎችን ማለት ነው ክልሎች በእርግጥ በህገ መንግስቱ መሰረት ሉዓላዊ አይደሉም አከራካሪ ነገር አለ አንቀጽ 5 የኢትዮጵያን ብሔር ብሔረሰቦች ወይ ኢትኒክ ግሩፕ ማውራቱ ይሻላል ምክንያቱም ኮሌክቲቭ ኔም ነው ብዬ ያለው
ኢትኒክ ግሩፖች ሉዓላዊ ናቸው ሲል የራሳቸውን እድል በራሳቸው ይወስናሉ ከማለት ነው። ይሄ በነገራችን ላይ በብዙ ዓለማት ህገ መንግስት አልፍ በፍጹም የሚታገኝ አጀንዳ አይደለም። ኢቨን አሜሪካ አሁን የሬድ ኢንዲያንስ ሪዘርቬሽኖቹን ምኖቹን የራሳቸውን እድል በራሳቸው ይወስናሉ አይደለም። ራሳቸውን በራሳቸው ያስተዳድራሉ ነው የሚለው። በጣም የተለያየ ትርጉም ነው ያለው። ራስን በራስ ማስተዳደር ማለት ደቡብ ውስጥ ለምሳሌ ክልሎች ራሳቸውን በራሳቸው ያስተዳድራሉ ይልና ያ ራስን በራስ የማስተዳደር መብቱ የሚመጣው የራስን እድል በራስ ከመወሰን ጀምሮ ነው። ለምን አገርንም ሲመሰርቱ ደቡብ ውስጥ 8 እና 20 ብሔር ያለው አካልም በዚህ ሴልፍ ዲተርሚኔሽን ውስጥ ይካተታል። ያ ማለት ራሱን ችሎ የሚቆም ብሎክ ነው ማለት ነው። ኢትዮጵያን ከመስራት አቋያ ካየ ነው ኢትዮጵያን ከመስራት አቋያ አንዱ 20 ብሎክ ሲኖረው ይሄ አንድ ብሎክ ያለው አንዱ ነው ማለት ነው። ኦኬ ከዛ የሚመነጨው ራስን በራስ ማስተዳደር ነው። ክልሎች ያንን ደግሞ የሰጠው ለብሔር ነው። አየ ለኢትኒክ ግሩፕ ነው። ኢትኒክ ግሩፕ ሉዓላዊ ነው ሲል በኢትኒክ ግሩፕ የተመሰረቱ ክልሎች ሉዓላዊ ናቸው የሚል ድምዳሜ ላይ መድረስ ይቻላል። አየ ምክንያቱም ኢትኒክ ግሩፕን ነው ማጆሪቲ የሚለው እንትኔ ሉዓላዊ ነው የሚለው። በኢትኒክ ግሩፕ ያልተመሰረቱ ክልሎችን ግን ሉዓላዊ ናቸው ማለት አንችልም። ከዚሁ ከህገ መንግስቱ አንጻር ማለት ነው። ግን ያስኬዳል ወይ ይሄ? አንድ ሀገር ውስጥ ስንት ሉዓላዊ አካባቢዎች ይኖራሉ ካልክ ለኔ የተጋጫ ነው ሀሳቡ ራሱ። ብዙ መተንተን አለበት በዚህ ብዙ ጥናቶቹን ይፈልጋል። ግን አንድ ሉዓላዊ ሀገር፣ ሉዓላዊ ማለት አንድ ስቴት አራት መስፈርቶቹን የያዛ ነው። ክልሎች ይህንን አይዞትም። ለምሳሌ አንደኛው ስቴት የሚያደርገው ቴሪቶሪ ነው። ሁለተኛ ፖፕሌሽን ነው። ሶስተኛ አድሚኒስትሬሽን ነው። አራተኛ ሶቨሪኒቲ ነው፣ ወይም በራሱ ራሱን ያደርጋል ማለት ነው። ስቴት እናደርገዋለን ማለት ኢትኒክ ግሩፕን። ያ ስቴት በዓለም አቀፍ ይውቅና አለው አራቱ ነገሮች ካሉት። ለምሳሌ ሶማሊያ ላንድ ከአራቱ አንዱን አያሟላም፣ አራተኛውን አያሟላም። ሶቨሪኒቲ ግን ስቴት ነው። ኦኬ ታይዋን ሶስቱን ያሟላል፣ አንዱን አያሟላም። ሶቨሪን ነው። ለምን ኮንቴስትድ መሆን የለበትም ሶቨሪኒቲያቸው። ሶማሊያ ክሌም ስለምታደርግ ሶማሌላንድ ስቴት ነው ግን ሶቨሪን አይደለም። አይ ሚን ፉል ስቴት የሚለውን እንትኑን አያሟላም። ኢትዮጵያ ውስጥ አሁን ብሔሮቹን ሶቨሪን ነው ካል የራሱ ቴሪቶሪ አለው፣ የራሱ ፖፑሌሽን አለው፣ አድሚኒስትሬሽን አለው። ሶቨሪን ነው ካል አገር ነው እያል ነው። በዛ ኮንሴፕት አይደለም ስቴቶቹ ግን የራሳቸውን በራሳቸው ያስተዳድራሉ የሚለው ያስማመናል። አስተዳድሮ ያውቃሉ ወይ? አያውቁም ለኔ። ያ ምክንያቱም አንድ ህዝብ ራሱን በራሱ ያስተዳድራል የሚባለው ቢያንስ ሶስት ነገሮችን ማሟላት አለበት። አንደኛ ህግ አውጪ ሊኖረው ያስፈልጋል፣ ህግ ተርጓሚ ሊኖረው ያስፈልጋል፣ ህግ አስፈጻሚ ሊኖረው ያስፈልጋል። የስራ ቋንቋዎች ምኖች እንዳሉ ሆኖ በየትኛውም ኢትዮጵያ ፓርት በተለይ ወደ ደቡብ ከመጣ የራሱን በራሱ ያስተዳድራል የሚትለው አካል የራሱን አስፈጻሚን ወይም ከፓርቲ ሰንሰለት ውጭ። ለዛ ነው ኢህአዴግ እኮ ዴሞክራቲክ ሴንትራሊዝም ነው ስንል በዚህ ደግሞ አህዳዊ ነው ኢህአዴግ አህዳዊ ስርዓት ነው የሚመስለው የምንለው የፓወር ሼሩን ስንመለከት ነው። ከማይከል ወደ ታች የሚወር ስልጣን እንጂ ያለን ከታች ራሱ የሚመነጭ ስልጣን የለን። የኦሮሚያን ክልል ፕሬዝዳንት የኦሮሚያ ህዝብ አልመረጠውም፣ የሆነ የፖለቲካ ቲም ነው የመረጠው። ስለዚህ አልነበረም የሚለው ያስማመኛል። እኔ ኦኬ አሁን ምን አድርገዋል ወይ? የባሳ ነው ያደረገው። መጀመሪያም አልነበረም፣ ጎረስት ነው። እያንዳንዱ ክልል ከማይከል ነው የሚሾሙት። ከዛ በኋላ እሱን ደግሞ እሱ የሚሾማቸው የእሱን የፖለቲካ ፓርቲውን ደግፎ የሚይዙት ናቸው። አልነበረም። አሁን ግን ምን አደረገ? ደወረስት ደወረስ ማለት ከጠቅላይ ሚኒስቴር ቢሮ ነው ሁሉ ነገሩ የሚሄደው። ተቀናቃኝ የሚባል በምድር በገጽ እንዳይኖር ነው የሚደረገው። ለምሳሌ አንዱን ምሳሌ አንዘ ህወሓት፣ አሁን ህወሓት ከብልጽግና የተለየ ፓርቲ ሆኖ መጣ። ቀንና ማታ የመንግስት ሚዲያ በዚህ ሁሉ ሪቶሪክ ሲሰራ የነበረው ሊያፈርስ ነው ሲሰራ የነበረው እንጂ ኦኬ፣ ኢህአዴግ ህወሓት ትግራይን ያስተዳድራል፣ ብልጽግና የቀረውን ፓርቲ ያስተዳድራል።
يميل صفي عمرو يلو كان النماتا كاي واحد غا يمي اغاج نجر ينسون بسو عمروست ما قرشش بوليتيكا يريوت على ماتشون ملو بملو اطفي ارغو مسال سلازي ودي طورنت يغبنو عندو ميكرات كوينو بميديا ينبرو كفيتنيا قسقسنا موونجاجل سلازي ايه يباسا نو برغيت يادي غزم اندزا نبر هونو بارتي ميبال نغر انكون يراسو مياستدادر كيلل انبرام هديا كيلل هديا كامي نبر 92 92 97 ملو بملو اكابين يادي سيشنف سلطانين لمركب سيدو انانته ميكراتوم ي زون بريزيدنت متو كيلل سلاونه بكيلل وست يعني سلطان كركرو يادي كنا يستدادر فاينالي the same thing no tigray wono bilsigna ust ya awun bizu betintana bemin selama yemezegab inji 92 na 97 matebrat bahadiya zone ust completely yahadif tashanfo nebar astadadarun tarakabu inirakabal tablo beselama bisalta wotta bizu gize tederega indalle asro isir betun yekatatacho aymokkari ehim demo yebasa ehim dum betornat ne tawottaw selezi agarochin wode maikala matta yeminilo መጀመሪያ ማጋር ስልጣን አነበረው አሁንም ይዝግ ወይምትል ስልጣን አይደለም አሁንም ፕሬዝዳንታቸው ምሪኮ ወይም ሪኮመንድ የሚያደርገው ጠቅላይ ሚኒስትርና ፌደራል መንግስት ነው ከዚህ ያለፋ ምንም ነገር አይደለም ግን ለውጡ ያስፈልገን አንዱ ክልሎች በራሳቸው ፋይናንሻል አቅም እንዲኖራቸው በራሳቸው ፕሬዝዳንቶቻቸው እንዲመርጡ ህዝቦች በዛ ውስጥ ደግሞ ተሳትፎ እንዲኖራቸው አሁን እኔ በየመቱ የሚቀየረው ያዲያ አስተዳደር በየመቱ ቆሞ የሚቀየረው من አልባት በአመት ሁለት ሊሆን ይችላል ህዝቡ ማን እንደሆነ አያውቁ ማለት ህዝቡ ፕሬዝዳንት አስተዳደራቹ ማን ነው አያውቁ ለምን የሚላከው ከሌላ ቦታ ነው ይመጣል አንድ አመት ይሰራል ጋና ፕላን አውጥቶ ሊሰራ ምናምን ሲጀምር እንደገና ያነሱታል ሌላ ይመጣል ይሄ ይቅር ህዝቡ በራሱ ይምረጥ ተወዳድሮ እዛ ህዝብን ያስተዳድሩ ኢርካን ሲጣቸው 5 አመት 3 አመት 4 አመት ይደረግ በዛ 5 አመት ውስጥ በሰራው መልካም ነገር ሚቀጥል ከሆነ ይቀጥል ማይቀጥል ከሆነ ይወርዳል ህዝቡ ግን አክቲቭሊ ፖለቲካውስ ፓርቲሲፔት ያደርጋል አስተዳደሯቸውን ይመርጣሉ ፕሊስ እኔ ስራታም ተተብሎ ነው ወደ ቤተ መንግስት ገባው ሙሉ በሙሉ አሽጎ ነው ያስቀመጠው እሱ መቼ እንደሚከፍት አብረን እናያለን በጣም የሚገርም ነው እንግዲህ ዶክተር በጣም ጥሩ ሐሳቦችን ሰጡን ይገኛሉ የተከበራችሁ ተመልካቾቻችን ሐሳብ አስተያየታችሁን ጥያቄም ካላችሁ እንድታክሉ በአክብሮት እንጠይቃለን ዶክተር ምላሽ ይሰጣሉ አስተያየቶቻችሁም ካሉ ወደ ሌላ ጥያቄ እንለፍና ሌላ እንትን እናንሳ ምናልባት ግን ከመአለፋችን በፊት ዶክተር ከኢኮኖሚ አንጻር ቀደም ያልኩት ለውጡ አሁን የፖለቲካ አወቃቀሩ ነው እርሶ በስፋት በደንብ እንትን ያሉት ስትራክቸራሊ ከህገ መንግስትና ከፖለቲካ ፓርቲ እንደ ሲነርጂ እንደለለውና እዛው ውስጥ ያለውን ችግር ነው ዋቅራው ችግሮች ነው አሁን ኢኮኖሚው ለውጥ ተለውጧል ወይ ከዲፕሎማሲ አንጻር እንዴት ይታያል ዶክተር ለውስ በትንሹ ይገርማል ጃይኮብ መቼም አንድ መንግስት ባልን ልምድ የደርግ መንግስት ስትሮንግ ሳይድ አለ ኢትዮጵያዊነት ላይ ስትሮንግ ሳይድ አለው ዲፕሎማሲ ላይ ደካማ ነው ከያድግ መንግስት ጋር አታወዳድረው ስለዚህ አገሪን አንድ ከማድረግ አኳያ አንድ ስነ ልቦናን ከመፍጠር አኳያ ሶሻል ፋብሪክሶቹን ከማጠጋጋት አኳያ ደርግ መንግስትን የሚወዳደር የለም አንደኛ በሰሜኑ በተለይ በንጉሱ ጊዜ የነበረውን ፋሚሊ ሊደርሺፑን አጥፍቷል መሬትን ዳራሽ አድርጓል ሁሉም ኢትዮጵያዊ እኩል ወታደር ይሆናል እኩል ሰርቶ የሚኖርባትን አገር ከመፍጠር አኳያ ጠንካራ ጎን አለው ሌሎች የሚተቹ እንዳሉ ሆኖ የኢህአዴግ መንግስት ስትሮንግ ሳይዱ ዲፕሎማሲ ነው በቀኝች ቻይናን በግራይጅ አሜሪካን ሁለቱም ኢሪስ በራሳቸው የሚጋጩ አጀንዳ ያላቸው መንግስታት ከሁለቱም እኩል ይጠቀም ነበር እኩል ቻይና ወዲ አፍሪካ በር ወዲ አፍሪካ መግቢያ በር ነው ትላለች ኢትዮጵያ አሜሪካ ደግሞ የምስራቅ አፍሪካ የሰላም ቀጠና ያላ ተገርና ሰላምን ወደ ሌሎች ወደ ዙሪያ ሱዳን የተረበሸ ነው ኤርትራ አምባገነን ነው
ሶማሊያ መንግስት የሌለው ሀገር ነው ኬንያ ብዙ ኢንቮልቭ የሚታረግ አይደለችም በዚህ ቀውጤ አካባቢ ላይ ብቸኛ የሰላም ደሴት ተደርጋት ይወሰዳለች እሱ ብቻ ሳይሆን ወደ ሩዋንዳ ብሩንዲ ሱዳን ላይቤሪያ የኛ ወታደሮች ሄዶ ነው ሰላምን ያስከበሩት ብዙ ጥቅምም እናገኝ ነበር በሶማሊያ በኩል በዚህ ሁሉ ማለት ይሄ ትልቅ ዲፕሎማሲ ድል ነው ሌላ ጠንካራ ጎናቸውን ቢትወስ ደግሞ የኢኮኖሚ እርዳታ ከፍተኛ ደርግ ጊዜ ከሚራባውያን ዓለም ጋር በጣም ተቆራርጠን ስለነበር ጥቅም አልነበረንም ብዙ አንጠቀምም በኢህአዴግ ዘመን ነው ያበሮች እነዛ በሮች የተከፈቱት ከፍተኛ ሰብአዊ እርዳታዎች በጤና በትምህርት በተለያዩ መንገድ የአሜሪካ መንግስት ጣልቃ ገብቶ የሚረዳበት እድል ነበረ ይሄ ትልቅ ዲፕሎማሲ ድል ነው የአፍሪካን ህብረት እንዳያው ኢትዮጵያ አንድ ነገር ሳትል አፍሪካ ምንም ነገር የሚያደርጉት አልነበረም ከፊት ነች ኢትዮጵያ ሁሉ ጊዜ መሆንም ነበረባት ምክንያቱም በቅኝ ግዛት ኢትዮጵያ የከፈለችው ዋጋ በምንም ነገር እኛ ከፊት ሳንሆን አፍሪካ ውበት ሊኖራትም አይችልም ድምቀትም የለውም ይሄንን እነሱም ያውቃሉ ያ ሁሉ ታሪክ ነበረ የአፍሪካ መዲና ተደርጋ ያ ሁሉ ትልቅ ህንፃ በ11 ቢሊዮን በቻይና የተሰራው በመለስ ጊዜ ነው መለስ ቶጎ ሄዶ ሊሞ ዋና ከተማቸው ላይ የአፍሪካ ህብረት ሊወሰስ ሲል ምን እንዳደረገ የሚታወቀው ነው እነዚህ ጀግንነት ናቸው በሊማት ከሄድክ በኢትዮጵያ ውስጥ ከደርግ ነው የምናነጻጽረው ከደርግ ስታነጻጽረው እኔ አዲስ አበባ ከተማ ለመጀመሪያ ጊዜ ዲግሪ እንድማር 94 አካባቢ ሲሄድ አዲስ አበባ ካሁን ወረዳ የሆነ ከወረዳ አስፋልት የተሻለ አስፋልት ነበር ያንን ከተማ ምን ያክል ቢራ ወደፊት እንዳመጡ ባቡር እንዴት እንደሰሩ ሃይዎችን እንዴት እንደሰሩ ኮንዶሚኒየም እንዴት እንደተጀመረ የምናቀው ችግሮች ነበር ወይ ትክክል ችግሮች ላይ ምንም ልዩነት የለኝም ግን ለማሰብ እንኳን የማይችለው ያክል ታሪክ ነው የሰሩት ዩኒቨርሲቲ ኢትዮጵያው 7 ነው የነበረው እኔ ዩኒቨርሲቲ ስገባ 90ዎቹ ሌት 90ስ ማለት ነው 7 ዩኒቨርሲቲ ነው ኢትዮጵያ ውስጥ 13ሺና 14ሺ ነው ዩኒቨርሲቲ የዛን ጊዜ የሚገባው አሁን አደራሽ ነው የሰራው ምሉ ሰዎች አሉ አደራሽ ኖሮ እኮ ነው ውስጥ ስለወንበር የሚታስበው ስለመቀመጫ የሚታስበው 50 ምናምን ዩኒቨርሲቲ ሰርቶ ነው የሄደው 27 ዓመት ውስጥ ይሄ 50 ምናምን ዩኒቨርሲቲ እንደ ዝም ብሎ ህንፃ የሚመስለው ሰው አለ ሲንት ተቀጣሪ አለ እዛ ውስጥ ሲንት ምግብ ቤት የሚሰራ ሰው አለ ሲንት ጽዳት ሲንት አትክልተኛ አለ ይሄ እኮ ልማት ነው ጤና ኬላ ያልደረሰበት ቀበሌ ያለ አይመስለኝም ጤና ጣቢያ ያልደረሰበት አካባቢ ያለ አይመስለኝም ኢትዮጵያ ውስጥ ይሄ ሁሉ ልማት ነው ኦኬ ይሄንን ከደርግ ጋር አታነጻጽረው ሰማይና ምድር ናቸው ወደዚህን አለም አሁን ምንድነው የሚሰራው ያባይን የሚያክል ግድብ የተመሰረተው የዛኔ ነው መስራት ድንጋይ ተጥሏል 60% ደርሷል አሁን ምንድነው የሚሰራው አንድ ቢግ ፕሮጀክት የምትለው በየጫካ የሚደረገው ፕሮጀክት ነው ጫካ የጫካ ፕሮጀክት እንግዲህ ኢትዮጵያን ከተማው ውስጥ ነው የምንኖረው ወይም ገጠር እንጂ ጫካው ውስጥ የሚኖረው ዝንጀሮና ጦጣ እኔ አሁን በጠቅላይ ሚኒስቴር የተጀመረው ቤተ መንግስት በትሪሊየን ነው ይላሉ አንዳንድ ሰው እኔ ከ500 ቢሊዮን እስከ 1 ትሪሊየን ብር የሚያወጣ ገንዘብ ቢሆን ያንን ብር በመንገድ ቢታፈስ በልዳታም ይምጣ ከግለሰብም ኪስ ይምጣ በመንገድ ቢታፈስ ምናልባትም የኢትዮጵያን የመንገድ ለውጥ 40% ከፍ ሊያደርግ ይችላል 30% ከሰማይ እስከ ምድር እንዳለ ሃይዎቹን ሰንጥቆ ያወጣል መንገድ ተሰራ ማለት በሌላ አባባል ምርት ከሞያሌ በሰዓታት ውስጥ አዲስ አበባ ገባ ማለት ከትግራይ አዲስ አበባ ገባ ማለት ከአዲስ አበባ ጋምቤላ ገባ ማለት አየ ምርትን ዲስትሪቢዩሽኑን ያስተካክላል ኑሮ ውድነቱን ያስተካክላል ማለት በሌላ አባባል አየ ምን ማለት ነው በሌላ አባባል ኢንቨስተሮቹን ወደ ገጠር ይልካል ማለት ለምን መንገድ አለ አይቸገሩም የትም ቦታ ምርት የሚመረትበት ቦታ ሄዶ ያመርታሉ መንገድ ችግር ስለሌለ ከጋምቤላ ወደ ቤኒሻንጉል በቀላሉ ይደርሳል ምርትን ያሻሽላል ማለት ኑሮ ውድነትን ይቀንሳል ይላል ሶስተኛ ስራ አጥን ይቀንሳል ለምን አምራች ገጠር ከገባ ስራ አጥን በዛው ልክ ይቀንሳል ይሄ ሁሉ አልታሰበም አሁን የኢትዮጵያ ከፍተኛ ሀብት የሚፈሰው በ40 ኪሎ ሜትር ራዲያስ ውስጥ ነው አዲስ አበባ ውስጥ በ40 ኪሎ ሜትር ራዲያስ ውስጥ ምናልባትም 60 አርገው ደብረ ዘይት ቢሾፍቱ በአዳማ በዚህ ወደ ሰሜን ሄደ ሻወሮቢት ትንሽ ከፍ ብለው ምናልባትም የአማራ ዋና ከተማ ደብረ ብርሃን
በዚህ ዙሪያ ውስጥ ነው የኢትዮጵያ ሀብት ያለው ይሄ ለጋምቤላ ምንድን ነው የሚያደርገው ሲነገረኝ ስርዓት ከመቀነስ አቋያ ምርትን ከማሳደግ አቋያ ከዲስቮሽን አቋያ ምን ይጠቅማል ሲነገረኝ ስለዚህ ይሄ ይሄንን መንግስት እንደ አዳዊ ስርዓት ያረጋዋል አዳዊ ሲባል ፖለቲካ ይመስላል በዚህ ምክንያት በፖለቲካ ምክንያት ይሄ መንግስት ኮንፌዴሬት ነው ለኔ በኢኮኖሚ አኩሙሌሽን ምክንያቱም ደርግ ጊዜ እንደምታቆው ዘበኛ ሆሳና ዘበኛ ለምቅጣ አዲስ አበባ ነው ድድሮ ምክንያቱም ሀብት በአብዛኛው የሚሰበሰበው ዋና ከተማ ላይ የአገሪቷ ትልቁ ኢኮኖሚ ምኖረው ዋና ከተማ ላይ አሁን ሁሉንም ሀብት ለዋና ከተማ ላይ ያፈሰሰው ጠቅላይ ሚኒስትሩ ይሄ ሌሎች አካባቢ በፍትሃዊ መንገድ የማልባት መብታቸውን ድኔ ያረጋ ነው የካዳ ባጭሩ የህዝቦችን እኩል የማልማት መብታቸውን የካዳ ነው በዛ እሱ በሚሰራው አካባቢ ያለው ህዝብ ብቻ ነው የሚጠቀመው ይሄን እንዴት ነው የሚጠቀመው ባለኝ አይ እዛ የተሰራው ስንዴ እኮ ለኔም ነው አይደለም ያ ስንዴ እኮ ተሽጦ ነው ነገም ይመጣው መንገድ ቢሰራ አሁን የመንግስት የሆነ ቦታ ሄዶ አካባቢውን ገነት ካናዳ ቢያደርግ ወይ አሜሪካ ከተሞች ያድጋሉ እዛ አካባቢ ከተማ ሲያድግ ምን ማለት ነው የከተማ አስተዳደር ጥሩ ታክሲ ኖሯል ማለት ነው ጥሩ ኢንካም ኖሯል ጥሩ ኢንካም ካለስ ስራ አጥቶ ይቀንሳል እዛ አካባቢ ከተማውን ያስተካክላል ያ እድል ሌላ ጋር ተሰጠማ ጋምቤላ ላይ ያ እድል በቤኒሻንጉል ላይ አልተሰጠም ያ እድል ደቡብ ውስጥ አልተሰጠም ስለዚህ ህዝቦች በእኩልነት የመልማት መብታቸውን ህገ መንግስታዊ መብታቸውን የነጠቃ ነው አሰራሩ ኢኮኖሚን በዚህ መልኩ ነው የሚያዩ ከዛ ውጪ ሀብታችንን በትግራይ ክልል ጦርነት እንግዲህ በብዙ ጥናት እንዳየው 28 ቢሊዮን ዶላር ነው ኢትዮጵያ የከሰረችው አይደል የሰው ኮላተራሉን ተው የሰውን ጉዳይ ተው ስለዚህ አብዘኛውን ሀብት ትናንሽ ወደ ጦርነት የማያስገቡ ነገሮችን በማያዝ እያንዳንዱን ነገር በጦር ኃይል ለመወጣት ጥረት የሚያደርግ መንግስት ነው ሌሎች ሀገሮች ላይ ሰዎች ችግሮቻቸውን በጦርነት በኃይል መስበር አቅቷቸው አይደለም የሚያስተማሙት ለብዙ ነገር ስለሚጠነቀቁ ነው ቻይና እየሰማኝ ከሆነ ቻይና ታይዋንን ሄዳ በኃይል ማዛቅፋት አይደለም በታይዋን ላይ ጦርነት ቢታወጅ ግን ብዙ ነገር ታጣለች ታስተማማለች ዝም ብላ አየ ሆንግ ኮንግን ወደ ቻይና ግዛት መተማመለስ አቅቷት አይደለም ግን ኢኮኖሚያ ይሰበራል ስለዚህ ለኢኮኖሚ ሲል ለህዝቦች ሲባል የመቻቻል የመደማመጥ መንግስት ብዙ ማይል ሄዶ የመታገስ ጥያቄዎቻቸውን የማዳመጥ ዳንነታቸውን የማስጠበቅ ኃላፊነቱን ትይቶ በእያንዳንዱ ነገር ላይ ጥይት ተኩሽ ወጥቷል የሚል መንግስት ነው ይሄንን አማራ ክልል የገባው ታጣቂ ለኔ ትልቅ ምሳሌ ነው ሁሉ ጊዜ የሚያነሳው በአማራ ክልል የተነሳው ጥያቄ መንግስት በቀላሉ ማስቆም የሚችል ጥያቄ ነበር በቀላሉ ቴክኒካሊ እና ፕሮግራም ዳርጎ ነው እዛ ውስጥ ጦርነት ውስጥ ገባው በኋላ ጦርነቱ መልኩን እየሳተ ህዝብን ከህዝብ ጋር የሚያጋጭ ብዙ ንትርክ ያለው ሆኖ መጣ መንግስት ግን ፈልጎ ነው ኢንተርኔት አወጀው ለኔ ስለዚህ ኢኮኖሚውን ባጭሩ ከዛ ውጪ ደግሞ ማክሮ ኢኮኖሚ ፖሊሲ እሱ ብዙ አጀንዳ ያለው ታሪክ ነው ብዙ አጀንዳ ዶላር የለኝም ማላ ዶላሩን ያጠፋው በጦርነት ነው ጦርነቱን አቆሞ ዶላሮቹን የዝር ማድረግ እየቻለ ዶላር የለኝም ማላ ብድር ለማግኘት ማክሮ ኢኮኖሚ ውስጥ ገባ አሁን ኖሮ ቀስ በቀስ አሁን ጥሩ ነው አይደል የሚቀጥለው አመት በኋላ ነው ይሄም ይታየው የትም መለሞስ ይታያ ስለሆነ ስለዚህ ብዙ ችግር ያለው ነው ነው የሚል ወዳጅ ብዙ ሰዓት ይወሰድኩብ አይሰማም ሚውት አርጋል አይሰማም
አይ ቲንክ ኔትወርክ ያስቸግረዋል ወንድማችንን። የተከበራችሁ አድማጭ ተመልካቾቻችን፣ ዛሬ እንግዲህ የኔትወርክ ችግር በጣም በጣም ሲሪየስ የሆነ ኔትወርክ ችግር እየገጠመን ነው። አስወጥቶኝ ነበር አሁን በድጋሚ ማለት ነው። ዶክተር አሉ፣ ነገር ግን ይመጣሉ። ካቆሙበት እንግዲህ ይቀጥላሉ። ይቅርታ ልባዊ ቅርታ እንጠይቃለን። የተከበራችሁ አድማጭ ተመልካቾቻችን፣ የዛሬው የኔትወርክ ሁኔታ እጅግ በተለየ ሁኔታ እየተፈታተነን ነው ያለው ከኛ ጋር። ዶክተር እንደገና አስወጣኝ ኔትወርኩ፣ ይቅርታ። በጣም ዛሬ በጣም እየተፈታተነን ነው እና አድማጭ ተመልካቾቻችንም ይረዱናል ብዬ ተስፋ አደርጋለሁ። ያ ሜሴጅህን እያየሁ ነው ዶክተር። ያው እንትን እናደርጋለን። እስኪ ግን አሁን የተሻለ ይመስለኛል። እንትን እየጠየኩ ነበረ ዶክተር፣ ምንድነው ሪዞርቶች፣ ሆቴሎች ምናምን ይሄ ፋይዳቸው ምንድነው? አሁን ከኢኮኖሚ አንጻር እያስገኙ ያለው መጀመሪያ ታቅደው ነው ወይ? እንዴት ታያቸዋለ? ኢኮኖሚ ከብልጽግና ኢኮኖሚ ፖሊሲ አንጻር እሱ ነገር ነበረ እየጠየቅኩ የነበረው ዶክተር። ይሄንን እንትንና ዝግጅታችንን ባጭሩ እንትን እናደርጋለን፣ ምክንያቱም ኔትወርክ እየተፈታተነን ስለሆነ አድማጭ ተመልካቾቻችንም ይረዱናል ብለን ተስፋ እናደርጋለን። እስኪ ዶክተር እዛ ላይ የምትለው ነገር
ገበታ ለሀገር መሆኑ ነው አይደል? ያ ገበታ ለሀገርና ኮርቤ ልማት አይ ቲንክ ማለት ለብልጽግና ፓርቲ ራሱ አይመጥንም ብዬ ነው ያንን የሚያወራው። እንደ ፓርቲ ሀገርን እንዲያስተዳድር የተሰጣ ፓርቲ አይዲዮሎጂ ያመጣ ማገሪቷ የገጠማትን ችግር ሲል ተመሳሳይ መረዳት እንደሌለን ነው እኔ የሚያየው። በኔ ውስጥ ያገሪቷ የገጠማት ችግር ሲልና ብልጽግና እንደ ፓርቲ ያለው ችግር የምንረዳበት መንገድ በጣም ይለያል ብዬ ያሰብኩ ነኝ። ምክንያቱም ደጋፊዎቻቸውም ከዚህ በፊት በተለያዩ መድረኮች እንደዚህ ሲናወራ ኢትዮጵያ እንደበለጸገች አዲስ አበባ ኒውዮርክ እንደሆነች እና በጣም ብዙ ችግሮች እየተቀረፉ እንደሆነ በተለያዩ አጋጣሚዎች እየሰሙ እያወሩ አጋጥሞኛልና ግን ለብልጽግና የኢትዮጵያ ችግር ምንድን ነው ብሎ ተብሎ የተጠየቁ አይመስለኝም። ግን ሲመስለኝ ለብልጽግና የኢትዮጵያ ችግር ድህነት ነው የመጀመሪያ አርጎ የወሰደው። ድህነቱም እንደዚህ ደሃ የሆነ ነው። አይ ቲንክ አንድ ቪዲዮ አለ የጠቅላይ ሚኒስቴር ንግግር ሲያደርጉ ያየሁት፣ ከዛ በኋላ ብዙ ድምዳሜ ላይ ደረስኩት ውሳኔ ነው። ድህነትን እንደ ትልቅ ችግር አድርጎ ድህነት ሲደመር ደግሞ ገጽታ የመገንባት ችግር ነው እንጂ ያለን ደሃ አይደለንም የማለትም ይመስላል። አንዳንዴ ከምንድን ነው ይህንን ያወጣሁት? አንድ ሚዲያ ላይ ያወሩ ቻይና ከአሜሪካ የተሻለ ኢኮኖሚ አላት፣ አይ ቲንክ ጠቅላይ ሚኒስቴር ከመሆናቸው በፊት መሰለኝ፣ የተሻለ ኢኮኖሚ አላት ቻይና ከአሜሪካ በህዝብ ቁጥርም በኢኮኖሚ በሁሉም ነገር የምትሻል ሀገር ነች። ግን በቻይና ለምንድን ነው አሜሪካ ታዲያ የዓለም ሀያል ሀገር ሆና ቻይና የዓለም ሀያል ሀገር ያልሆነችው የሚለው ላይ ድምዳሜያቸውን ሲያስቀምጡ ጠቅላይ ሚኒስቴሩ ምንድን ነው ያሉት? ሚዲያ ስለሌላት ነው ያሉት። ምዕራባውያን ካላቸው ነገር በላይ በሚዲያ ላይ የሰሩት ስራ ነው የሚበልጠው። ስለዚህ ቻይና ከዚህ በላይ ነገር እያላትም ሚዲያ ስለሌላት ነው የማትታወቀው የዓለም ሀያል ሀገር ያልሆነችው ብሎ በእኔ ፌስቡክ እንዲሁም የሆነ ጊዜ ተጋርጌ ጽፌ ነበር። ከራሳቸው አፍ ነው ይህንን እንግዲህ ተጽፎ ስለሳቸው ያወረሰው አይደለም። በሳቸው አባባል በአሜሪካ ውስጥ ፋክስ፣ ሲኤንኤን፣ በእንግሊዝ ውስጥ ያለው ቢቢሲ፣ የጀርማን ዶቼ ቬለ ምናምን፣ እነዚህ ሚዲያዎች በዓለም ላይ የሚያመጡት ተጽዕኖ ምዕራባውያን ልክ ናቸው ብለን እንድንቀበል ሁል ጊዜ ደጋግሞ ስለሚያወሩ እና በየጊዜ አጀንዳ አድርጎ ስለሚያመጡ የምዕራባውያን አስተሳሰብ በምስራቃውያን እና በሌሎች ፖለቲካሊ ሳውዝሬን በሆኑ ዓለማት ውስጥ የበላይ እንዲሆን አደረገ እንጂ እውነታው ግን አይደለም የማለት ሙግት እንዳላቸው ተረድቻለሁ። ራሱን ንግግራቸውን ኢትዮጵያ ላይ ገልብጣ ብታመጣ ገጽታ ግንባታ ኢትዮጵያን ሀብታም ከሚባሉ ሀገራት ውስጥ ያሳልፋል፣ ከዛ በላይ የቀረውን ውስጥ ገብተን እንሰራለን የማለት አይነት ድምዳሜ ውስጥ ደርሻለሁ። ስለዚህ በእነሱ አሁን በብልጽግና እረዳድ ግማሹ ፖዚቲቭ አውትሎኪንግ ነው፣ ብልጽግና ወንጌል ነው ይላል። ዲፊኒትሊ እሱም ያለ ይመስለኛል። እና አውትሎኩን በሰዎች የሚታየውን እይታን ማስዋብ ከዛ በኋላ የውስጡን ውስጡ ይወቀው ብላ መቶ እንዲማለት ነው። አሁን ይህ ሁሉ ሪዞርት የሚሰራበት ገበታ ለሀገር የሚሰራበት አዲስ አበባ የዓለም ሀገራት የዓለም ተወካዮች የአፍሪካ ህብረት ምን የሚረግጥበት ቦታን ማሳመር ኢትዮጵያ በዚህ ቁመና በዚህ ልክ እንድትታይ ነው የተፈለገው። በጣም የሚያሳዝነው አሁን እነሱ ያልተረዱት ነገር ምንድን ነው? በዚህ ዘመን በአንደኛ ክፍለ ዘመን አሁን ደግሞ በዚች አምስት ዓመት እኔ አሜሪካ ስመጣ ዩቲዩብ እንደዚህ አልነበረም፣ ኢንተርኔት ዋይፋይ ምናምን አልነበረም። አምቴልንግ ዩ በግርግዳ ሰክተን ነው ስንጠቀም የዛሬ 10 ምናምን ዓመት። በዚች 10 ዓመት ውስጥ ነው ዓለም ቅርጿን የቀየረችው በተለይ ከኢንተርኔት ጋር ተያይዞ። አሁን መንደር የትኛውም ሰፈላ ያለው ድህነትም ሀብትም በዓለም መድረክ ይታወቃል። ስለዚህ እንደ ድሮ አዲስ አበባ ከኤርፖርት ወርዶ ሻንጣ ይዞ አዲስ አበባው ዞሮ እቺ ሀገር እኮ ሀብታም ነች አይባልም በዚህ ዘመን። ልክ ያንን አዲስ አበባን የረገጠ ሰውዬ ኢንተርኔቱን ኦን ሲያደርግ ጋምቤላ ውስጥ ምን እንዳለ ይታወቃል። ዶክተር ትቀጥላለህ? ቆይ ከዚህ ጋር ተያይዞ ምንድን ነው መሰለህ፣ ጠቅላይ ሚኒስትሩ እንግዲህ አሁን አዲስ አበባ አምሮባታል ብሎ ፎቶ ይለቃል።
የአሜሪካው አምባሳደር በቅርቡ ደግሞ እዛ ሽሮ ሜዳ አካባቢ ፎቶን አይተ ከሆነ ማለት ነው ብዙ ሰዎች ኢትዮጵያ እንዴት መስላለች ብሎ ባክግራውንዳቸው ላይ ይሄ ጉልት የሚሸጡ እናቶች እዛ ሽሮ ሜዳ ላይ ያሉት ማለት ነው ይሄንን ፎቶ አንስቶ አሳይቶ ነበር። አሁን ከምትለው ጋር ሰፈር ላይ ያለ ነገር ይታወቃል በአሁኑ ዘመን እንዱ ሸፋፍነህ ይሄን ነው የምትመስለው ብለ የምትሸውደው ነገር አይደለም የሚለው ነገር አይመስልም ወይ ያንን ለማሳት ብዬ ነው ከዛ ጋር ስለሚመሳሰል። ትክክል። አይ ወቅቱን አለመዋጃት አለማወቅ ነው። ዘመኑ አሁን እነሱ በሚሉት አይደለም። ዘመኑ ወደ አዲስ አበባ ኤርፖርት ደርሶ ሰው አዲስ አበባ ገብቶ ይቺ ሀገር እኮ በጣም የምትገርም የምታምር ሀገር ነች ብሎ አይደመድምም። ለምን? በእጁ ባለው ስልክ አት ዘ ሴም ታይም ጋምቤላን ያያል፣ ሀዲያን ያያል፣ ጉራጌው ሲሞኖን ያያል። እንደዚህ አይነት አጸያፊ ስራ ነው የሚሰሩት ይላል። በእጁ ያለው አዲስ አበባን እኮ ረግጦ እየሄደ ነው። ስለዚህ እንትን አውትሉኩን ብቻ ሰርተ የውጫዊ ገጽታውን ብቻ ሰርተ ማታለል አይሰራም። በዚህ ዘመን ቲክቶክ በለው ፌስቡክ በለው ዩቲዩብ በለው ኢንተርኔት ሁሉም ቦታ ላይ ያለውን ነገር ግልጽ አድርጎ ዓለምን ወደ አንድ መንደርነት አምጥተዋል። አሁን በሰራው ስራ ብቻ ነው ሚዛን ላይ የምትቀመጠው። ስለዚህ አንድ ቦታ ላይ ኢሰብአዊ በሆነ መንገድ ጦርነት እየተካሄደ እዚህ ወርቅ ብታደርግ ስቲል ሚዛን ውስጥ ይቀመጣል። ይህም ይታያል በዓለም ላይ። ስለዚህ በዚህ መሸወድ የሚቻል መስለዋቸዋል እነሱ። እና አሁን ኢትዮጵያ ውስጥ እነዚህ በየጫካ ውስጥ የሚሰሩ ስራ አንደኛ ደህንነት አደጋ ውስጥ የወደቀ ሀገር ነው። ደህንነት አደጋ ውስጥ የወደቀ ሀገር ነው። እኔ ከዚህ ሄጄ 30 እና 40 ወታደር አሰልፌ ልሄድ ነው ወይስ እዛ ሄጄ አንዱ ጠልፎ ወስዶ ደግሞ ብር የሚጠይቅበት ሀገር ውስጥ? አንዱ የመጀመሪያ ሰው የሴኪሪቲ ኢሹ ነው። አንድ ሁለተኛ የኢኮኖሚ ኢሹ ነው። እነዚህ ቤቶች አብዛኞቹ በዶላር ነው የሚከራዩት። ኢትዮጵያ በብር የምትተዳደር ሀገር ነው። እኔ ሁሉ ጊዜ ኢቨን ከዚህ አንዳንድ ነገሮች ሲደረግ ሰው በዶላር ስንት ይከፍላል ይላል። አገሩ እኮ ብር ነው ያለው፣ በብር ነው መተዳደር አለብን። ስለዚህ የኢኮኖሚያችን አቅም እዛ ውስጥ ሄዶ እነሱ ስብሰባ በአመት አንዴ ሁለቴ ሊያደርጉ ይችላሉ። ብልጽግናዎች ምንም የሚሰናቸው ነገር ስለሌላቸው፣ ግን ኖርማል ነጋዴ ሬጉላር ነዋሪ እዛ አልጋ ይዞ ከጉሬዘና ዝንጀሮ ጋር ለመጫወት ጊዜም ሀብትም የለው። ለስም ነው የተገነባው፣ ለስም ነው በጣም በብዙ ሚሊዮን። ያንን ሚሊዮን ብር ግብርና ላይ ቢያፈሱ ከባለ ሀብት አይደል የሚወሰደው ብሩ? ምን አለበት? እኮ ራሱ ጥበብ ነው። ከባለ ሀብት ወስደ ግብርናን ማዘመን እኮ ትችላለህ። ከባለ ሀብት ለምነ ወስደ ንጹህ ውሃ መጠጥን በአንድ አካባቢ ማሻሻል ትችላለህ። ትምህርት ቤቶችን መገንባት ትችላለህ። የእናቶችን ሞት መቀነስ ትችላለህ። ነግሬሃለሁ እኮ ዲስኮኔክትድ ናቸው ከሪያሊቲ ጋር ከእውነታ ጋር ዲስኮኔክትድ ናቸው። ዲስኮኔክትድ መሆናቸው ደግሞ በአንድ ነገር ብቻ አይደለም የሚገለጸው፣ በሁሉም ነገር በፖለቲካ አይዲዮሎጂ ላይ ዲስኮኔክትድ ናቸው። ለህዝቡና ለዘመኑ የማይመጥን አጀንዳ ውስጥ ነው ያሉት። በኢኮኖሚ ዲስኮኔክትድ ናቸው። በዚህ በቱሪዝም ዘርፍ ዲስኮኔክትድ ናቸው። ኢትዮጵያ ሰው እኮ መጀመሪያ መኖር መብላት አለበት አይደል? ደህንነቴ ነው የመጀመሪያ ሌቬሉን ስታስቀምጥ እኮ የመጀመሪያ ሴኪሪቲ ነው። የሰው ልጅ ልብስ፣ ምግብ፣ መጠለያ እንደሚያስፈልግ ሴኪሪቲ ቶፕ ነው። ቀጥላ ነው ይሄ ወደ ላግዠሪ የምትሄደው። ስለዚህ ይህንን አሰላለፍ የጠበቀ አይደለም። ስለሆነም ነገርኩ እኮ ቅድም የኢትዮጵያን አሁን አዲሱን ቤተመንግስት የሚሰሩትን ብር በመንገድ ብቻ ቢያፈሱ የኢትዮጵያን ኢኮኖሚን ወደ 30-40% ብቻውኑ ያነሳል። ይሄ ህልም የላቸው፣ ይሄ አጀንዳቸው አይደለም። በነገራችን ላይ የዚህ ሁሉ አደጋ የሚደርሰው የት አካባቢ እንደሆነ እናውቃለን። በደረጃ ማስቀመጥ ይችላሉ የዚህ ሁሉ አደጋ። ስለዚህ ይህንን ነው የብልጽግና መንግስት አሁን እየሰራ ያለው። ይህንን ስናወራ መንግስትን መቃወም ይመስላችኋል? አይደለም፣ እነሱንም እያዳና ናቸው ነው እንጂ። ችግሩ እዚህ ያለው እናንተ የሚተኩሱ ሌላ ቦታ ነው እያልን ነው። ትክክለኛ ቦታ ላይ ከተኮሱ እኮ ከእነሱ ጋር ራሱ ተመካክረን የማንደግፍበት ምንም ምክንያት የለም። ይሄ ነው እየሆነ ያለው ወዳጅ። እሺ ዶክተር፣ መልካም። እንግዲህ የብልጽግናው ኢኮኖሚ ነገ ደግሞ ሌላ ይዞ ሊመጣ ይችላል። አሁን ኮሪደር ነው ሰሞንኛው፣ ከፓርኮች ወደ ኮሪደር፣ ከዛ እንግዲህ ሌላ ደግሞ ይዞ ሊመጣ ይችላል፣ እናያለን። እስኪ ወደ እንትን እንሂድ ዶክተር፣ አሁን ከደቡብ ክልልም ከሌላውም ከዚህ እንትን ወጥተን
ይሄ ስርዓት ከመጣች ጊዜ ጀምሮ ጦረኛ ነው። በጦርነት ነው ሀገሪቷን እያስተዳደረ የሚገኘው። አሁንም ቀጥሏል። ያው የማስተዳደር ስልቱ ይቀጥላል ጦርነቱ ማለት ነው። የሚቆም አይመስልም በርግጥ ስታይ ስታይሉ ስለሆነ ማለት ነው። እና አሁን አማራ ክልል ውጊያ አለ። በጣም ድሮን ዝናብ ነው ያለው ማለት ይቻላል። ንጹሃን እየተገደሉ ናቸው። የህዝቡ ሮሮ ይሰማል። ከዳር ዳር ይሰማል። እናቶች እያለቀሱ ናቸው። አባቶች፣ አርሶ አደሮች ነው በቪዲዮ ጭምር አይቻለሁ። በጣም የሚያሳዝን ድምጾችን እየሰማን ነው ከክልሉ። ይሄ ሆኖ ስርዓቱ በአንድ በኩል አሳውን ለመያዝ ባህሩን ማድረቅ የሚል ስልት በመከተል ምናልባት ህዝቡ ተማሮ እንዲህ ሲደበደብ ሲገደል ተማሮ በቃ ፋኖች ውጡልን በእናንተ ምክንያት አንደበደብም የሚል አቋም ይወስዳል የሚል እሳቤ አለ በስርዓቱ በኩል። በሌላ በኩል ደግሞ የፋኖ ኃይሎች ወይም አመራሮች እነ ዘመነ ካሴ ለምሳሌ ትናንትና ባወጣው መግለጫ ከተኮሱብንና ካስተኮሱብን እኩል ወይ በሚስተካከል መልኩ ዝምታ የመረጡ በእኛ ሰቆቃ ዝምታ የመረጡና ድምጽ ያልሆኑን አካላት እኩል ተጠያቂ ናቸው የሚል ድምጽ ያሰማሉና ድምጻቸው የአማራ ክልል ጦርነት በአለም አቀፍ መድረኮች እየተሰማ አይደለም። የጦርነቱን ያክል ማለት ነው። ፖቴንሻል አለ፣ ውጪ ላይ ለህቃን አለ፣ ዳያስፖራ አለ። ለዚህ ለምንድን ነው የአማራ ለህቅ ወይም ዳያስፖራ ለህዝቡ ሰቆቃ ድምጽ መሆን ያልቻለው? ለምንድን ነው መንግስትስ እንትኑን ያሸንፈዋል ወይ በዚህ መንገድ? እንደው እንዴታይ ወለ ዶክተር ይሳካለታል ወይ አሳውን ለመያዝ ባህሩን ማድረግ በሚለው ስልት ጦርነቱን የሚያሸንፍ ይመስላል ወይ? ብዙ መልካ አለው የብልጽግና መንግስትና አሁን የኢትዮጵያ መንግስት ብዙ መልካ አለው ብያለሁ። እና አንዱ መልክ በኃይል ተቃውሞችን ማስቆም ነው። በኃይል የሚሄደው ገፍተህ ከሄድክ ነው። ገፍተህ ካልሄድክ ግን አጋር አደርግሃል። አሁን በአቤኔና አይ ቲንክ በኢዜማ የሚታየው እሱን ነው። አብሬ እሰራለሁ ካልክ፣ ከአንተ ጋር አብሬ እሰራለሁ ካልክ የሆነች ቢሮ ይሰጣል። እዛ ከውጭ ተቆልፈት ይኖራል። ወይም ቋንቋው ከውጭ መቆለፍ ሊትራሊ አትውሰድ። የራስን አጀንዳ በማታራምድ ቁመና ያስቀምጣል። ስለዚህ አቤን እኮ የተከፈለው ዶክተር በለጣ ስልጣን ከተሰጣ በኋላ ነው። ለምን እዛ ውስጥ ገብታ ይሄ ሁሉ ናዳ ኢላያችን ላይ ሲወርድብን ለምን እንኳን እዛ አትቃወምም ብሎ አይ ቲንክ ሲተቹ ይመስለኛል። ከዛ ያለው ፓርቲ ለሁለት ይከፈላል። ምክንያቱም የሀሳብ ግጭት አለ። ጥቅም ነው፣ የሰው ልጅ ጥቅም የሚፈልግ ነው፣ ክብር የሚፈልግ ነው። ኢት ኢዝ ናቹራል። ደረቅ እንጨት ሆኖ የቀራ ሰው የለም፣ ሁሉም ጥቅም ይፈልጋል። እነዚህን በሚኒስቴር ደረጃ ሾመ፣ መኪና ሰጠ፣ ታጅቦ የሚሄድ ሰው እዛ ወርዶ እንደገና የጋዜጣዊ መግለጫ ለመስጣት የሚከራይበት ቤት ላይ ውጣ ተብሎ የሚገፋበት እንትን መውረድ አይፈልግም። ስለዚህ እዛው ነገሮቹን እያመቻመቸ መቆያት ነው የሚፈልገው። ፓርቲዎቹን በዛ በኩል ብልጽግና ውስጥ ለማስገባትና አጀንዳቸው እንዲደክም ተደርገዋል። ኦኬ፣ እምቢ የሚሉትን ደግሞ ታስረዋሉ። አሁን የኦኔጎችን ሌሎችን አይተህ ከሆነ የሚያስሩት በዛ ምክንያት ነው። አማራ ክልልም እንደዛው። አማራ ክልል ብዙዎች ከሚረዱት መንገድ የተወሰነ ሰው እኔ የተለየ መንገድ እረዳለሁ። የአማራ ክልል ጦርነት በምንም አይነት ሁኔታ ወደ ጦርነት የማይቀየር አጀንዳ ተይዞ ጦርነት ውስጥ የተገባው ትክክለኛ ነገር ነበራቸው ወይ? ዲፊኒትሊ ትክክለኛ። በኢትዮጵያ መንግስት ቅሬታ ሊያሰሙ የሚችሉ ከበቂ በላይ ምክንያት አላቸው። ነገር ግን ፌዴራል መንግስት በሱ ጉድለት በሱ ድክመት ማሻሻል እየቻለ የተዋቸው ነገሮችና በህዝብ ዘንድ ቅሬታ ፈጥሮ ዛሬ ፋኖ የምትለውን ግሩፕ በህዝብ ጓሮ፣ በህዝብ ቤት፣ በህዝብ እንትን ውስጥ ተደብቆ እንዲሄድ አድርገዋል። ያደረገው የፌዴራል መንግስት ያሳየው ድክመት ነው። አንዱ ድክመት አሁን እኛ እንደ ደቡብ አካባቢ ከሄድክ አንድ አካባቢ ሰብሰብ ብለን ስለምንኖር ጥቃቱም ሲደርስ ገብቶ ነው የሚወጣው። በተለይ አሁን ወደ ኮንሶ ወደዛ ምናምን ከሄድክ ከፍተኛ ጥፋት ደርሷል። በዛ በኩል ክልሉን ጢሶ እየገቡ ማለት ነው። አንዴ ሲጠፋ ኦኔግ ነው ይላሉ፣ ሌላ እንደዚህ ስም እየተሰጣ ብዙ ከፍተኛ ውድመት ደርሷል እዛ አካባቢ።
አስባው ሲድስቱን መማት ተመሳሳይ ነገር አማራይዝብ ላይ ሲፈጸም ነበር አሁን እየቆየን ስንሄድ ይራሳል ምንም ችግር የለም ምክንያቱም የዛሬ 5 አመት ማንም ማስተውስ ግን በየሁለት ሳምንቱ እኮ ብሬኪንግ ኒውስ ነበር በየሁለት ሳምንቱ ኦኬ ይሄንን ክልል አዲስ አበባ አትግባ ይገባሉ በማለት እኮ ታሪክ እኮ ነው ነበር አይደል በአንድ ፌደራል ሀገር ውስጥ ከአዲስ አበባ ተነስተ መቀሌ የሚሄድ መንገድ አማራ ክልል ውስጥ ሲዘጋ በጣም ገርሞን በምን ሂሳብ ፌደራል መንግስት የሚቆጣጠር መንገድ ነው ለምንድነው ፌደራል መንግስት የሚቆጣጠረው በነገራችን ላይ እንደ ብልጽግና መንግስት አሁንም ማምንም በብዙ ምክንያት ማሳመን ይችላል በኢትዮጵያ ህገ መንግስት ለፌደራል መንግስት ከተሰጠው ስልጣን አንዱ የፌደራል መንግስት ፈንድ አድርጎ ያሰራቸው ነገሮችን ፌደራል መንግስት ነው የሚያስተዳድረው ዩኒቨርሲቲን ለዛ ነው ፌደራል መንግስት የሚያስተዳድረው አሁን እሱንም የሰፈር አርጎታል ፌደራል መንግስት የፌደራል ተቋም ነው ኦኬ ኢሚግሬሽን የፌደራል ተቋም ነው ከአዲስ አበባ መቀሌ የሚሄድ መንገድ የፌደራል ተቋም መንገድ ነው በፌደራል መንገድ የክልል ኃይል ቆሞ መፈተሽ አይችልም ግጭት ያመጣል አየህ ኢንተረስት ኮንፍሊክት ስላለ አማራ ክልል ሲደርስ ወደ ትግራይ የሚሄደውን ማንንም ያወርድ ማን የመንግስት አጣቂም የህዝብ ወጣቶችም ወደ መቀሌ የሚሄደውን መንገድ አስቆሞ ከፈተሹ አማራ ክልል ተጠያቂ አላረግም እኔ ይሄ ስህተት አንዱ አዲስ አበባ ላይ ነው ያለው ይሄ የአዲስ አበባ መንግስት የሚቆጣጠሩ ኃላፊነት ነው የአማራን ክልል ተጠያቂ ማድረግ ይችላል እኔ የአማራ ክልል ጋር ምን ሄዳለሁ ተጠያቂ አላደረክም ብዬ ነው የሚከሰው እኔ ችግሩ አማራ ክልል ቢሆንም ማለት ነው ችግሩ የአማራ ክልል ወጣት ቢያፈርስ የአማራ ክልል ምርሻ ይቃውን አወርዶ ቢዘርፍ መንገዱን ቢዘጋ ተጠያቂ አማራ ክልል ይሄ ይሄንን ድርጊት የፈጸሙ ሰዎች እንደሆነ አቃል ግን ጠያቂው ግን ፌደራል መንግስት ነው እጁን ጠቅልሎ ቆጫል ባሎት ምዝቦች ላይ ቅራኔ እንዲመጣ ማለት አስብ ለሁለት ተመት ወደ ትግራይ ሽሬ የሚሄድ እንግዲህ ጂኦግራፊካሊ በጣም ሩቅ ነው በአፋር ዞሮ ነው የሚሄዱት የነዳጅ ዋጋ ልዩነት አለው ስለዚህ ኮስት ኦፍ ሊቪንግ ከፍላል እዛ ኢንፍሌሽኑ ከፍላል ይሄ ሁሉ እየታወቀ በአማራ ክልል በጎንደርም በዚህ በወሎም ወደ ትግራይ የሚሄዱ መንገዶች ተዘጉ የማንን ጎፈሬስ ያበጥር ነበር እሱ ፌደራል መንግስት ይሄ ፌደራል መንገድ ነው ሁለት ክልልን የሚያገናኝ መንገድ የፌደራል መንገድ ነው ሁለት ክልልን የሚያገናኝ ወንዝ የፌደራል ኃላፊነት ነው ኦኬ አዲስ አበባ የሚጠጣው ውሃ ከኦሮሚያ የሚመጣም ቢሆን የሚያስተዳድረው ፌደራል መንግስት ነው ይሄንን ግን አላደረገም ወደ ክልልን ያዘው ራሱ አንዳንድ ጊዜ ሰዎች እንዴት እንደሚረዱ አላቅም እንጂ ለኔ በጣም ዩኒክ ነው ይሄ ነገር ዩኒክ ነው ማለት በጣም ከባድ ፈተና ራሱ ያስተካክላል ብለ ያመጣው አካል ራሱ አጥፊ ሲሆን ራሱ የጥፋት አካል ሲሆን ነው የምታገኘው እሱ ለኔ በእውነት በጣም ዩኒክ ነው እኔ እንደዚህ አይነት ነገር አጋጥሞኝ አያውቅም የትኛውንም አገር ህግና ስርዓት ሲያነብ ራሱ ህግ ያስፈጽማል ያልከው አካል ህግ አፍራሽ ነው በዚህ ኬዝ ማለት ስለዚህ በፌደራል መንግስት የሚተዳደረውን ይሄንን ኃላፊነት አልወስድም ብሎ ዝም ማለት አማራ ክልል እንዲያስተዳድር መሰለኝ እንግዲህ ጉዳዩ ቀጥለው አማራ ክልል ውስጥ ደርስ ደግሞ አዲስ አበባ አትገቡም የሚባል በተደጋጋሚ እንደዚያ ችግር መጣ በኦሮሚያ ክልል ውስጥ ጻጣው ነው የኦሮሚያ ልዩ ኃይል ነው የሚያደርገው መጀመሪያ ኦሮሚያ ልዩ ኃይል እዛ ፍተሻው ምን ይሰራል የፌደራል መንግስት ነው የሚፈትሸው አሁን እኔ ከደቡብ ሲሄድ ከሆሳና አዲስ አበባ ሲሄድ ኦሮሚያ ክልል ሲንደር ፍተሻ ይደረጋል የሚያደርገው ግን ብዙ ጊዜ ፌደራል መንግስት የፌደራል ልዩ ኃይል ነው የፌደራል ፖሊስ ነው ይሄ ትክክለኛና ህገ መንግስታዊ ስርዓት ነው ልዩ ኃይልን አስቆመና በሁለቱም ህዝቦች መካከል ንትርክ ጭቅጭቅ እንዲያደረጉብን ባለጊዜዎች ሆኑብን እንዲባል ሰራ ቀጠለ ይህ ሁሉ ሲሰራ እኔ አንድ እንግዲህ ምናየው ነው ምናወራል ብዙ የማታየው ስራ አለ ይሄን ሁሉ አድርጎ ህዝቡ ተበሳጭቶ ሲያልቅ በየቦታ መፈናቀል መገዳደል ምናምን ሻሽመኔ ላይ አሁን እውነት መንግስት ባለው አገር በዛ ልክ ጥፋት መድረስ ነበረበት አጫሉ ከመውታ በኋላ ነበረበት አንነበረበት ከኬንያ ፖሊስ ቢጥራ ይደርሳል ያንን ለማስቆም አይደለም አዲስ አበባ አላደረገም አዲስ አበባ ዙሪያ ውስጥ የተደረገውን ታቃል ይሄን ሁሉ አድርጎ መሰረቱን ነው የሰራው የጥላቻ ከዛ በኋላ በኃይል ይሄ እንዴት ሆነብን ብሎ ሰላማዊ ሰልፍ ባወጣው ህዝብ እንዴት ሆነብን ባለው አማራ ክልል ውስጥ ይቅርታ በመጠየቅ ፋንታ
إني نيني كو هيكون ماسفات سامي نبرة بني نيني ينيت فاتنو إكي سالو سلطان من كالبي إلا كالو بمهالات فانتا بزيك ريتاوس دي نبرو سووش لال سم مستاتنا ما تاكوس من جمعو هي بريتوريا منامين منامين ييراتاتو كونتربوشن هالاتو تلكو هزبولا جين كس كسايفة ترو منجس بچالي تنجنت بيكانو متارد مفناقر سولال چالي تامنو ليروش نقلوش نبروي ينوران لو حزب قطاون سيجلس بزو يتلايا منجل لا يغلسو يچلالو يا تينا ما لا يون يچلال اسون متاچات يچلال جن مسرتاوي منجس لزي طورنت لزي گچيت يراسو ابركتو كفتنيا مين لمالاتنو لتل يچلال بحيل يعني اكابي كالا داكما باستقر بتلاي سمينو يسلطان منبرو لغي تياكي واستغبال دبوب اندميتا اوريدي نتقوال قلفول اوكي سلازي بحيل لما اداكم يتكايد ابت من قدن ولاني اهونيم يعنين كلي طورنتون ماسكو مشالو ياشنف عالو ياشنف يقولي انتنان يازن قدلن للو يشلالو ديفنيتلي ليشنفو لقلو يشلالو بايزوش انقلاتو سالون تياكي انجن ماسكو تاتي يشلال سلازي طورنتون براتون بماورد بيشا تابردو الاحشال منجست من بالو أون سلطان لا لو منجست أتفي إندونيا قالوا إهن الماسكو باتشل إيه بتعم كبان سلزي إيه جينيريشن تيجا كينو إيه تقول لهم قان بيات ميك تروح تقول ما توي بكالوال تراس مين أنت بسرع وسرع إيه مين ما بزوس أوج بق أون عفنة بردليب سالب سه ده ترشالو منا إيه تقول بيات مارد ميك تروح تقول ما توي بكالوال بزي عينت ميمتا سلام عينور سلازي فول ناتشو فول مينس بطعم يموي بلوتكانو يسروت عندي مرافقين ودفي تايدو يعني نميل ليلا قد داي سلالين كذب ولا بيتلقين دس لنيان اشي دكتور ياو لكنو لزاريو نقدي እንትን አረጋለን ከዚህ ከእንትኑ ጋር ተያይዞ እስኪ መጨረሻ የመጨረሻ ጥያቄ ላድርግና ለካለው በአማራ ክልል ቅድም አንድ ከዛ ጋር ያያነሳሁት ለህቃኑ ድምጽ ሊሆኑን አልቻለም ምን ቅሬታ ይስማል በፋኖ አማራሮች በአማራ ለህቃን ላይ አንደኛው እሱ ነገር ነው ሌላው ከዛ ጋር ተያይዞ ሶስት ጥያቄ ነው አንድ ላይ ማቀርበው ማለት ነው የመጨረሻ ጥያቄ አይደለም ጥያቄዎች ናቸው ስለዚህ ሌላው ከዛ ጋር ተያይዞ ይሄ ስርዓት የአንድ ብሔረሰብ ማለት የኦሮሞ መንግስት ነኝ ማለት ይዳዳዋል ይሞክራል ይላልም በግልጽም ይላል የኦሮሞን ህዝብ ለማማለል የሚያረጋቸውም ነገሮች አሉ በሱ ሴራው ስጥሎ ልካው ቀድም እንዳልከው ወደፊት ኢዳውን እንድሸከም ማለት ነው አልባ ለቀጣይ ትውልድ ኢዳውን እንድሸከምለት ሴራ ያሰረ እንቅስቃሴም ያደረገ ይገኛል አንዳንድ ሰዎች መስሏቸው እንትን የሚሉ ሰዎች ይኖራሉ በአሁን ሰዓት ምንም በርቀት መመልከት የማይችሉ ይሄ ነገር መስሏቸው የሚቀርቡትም ሰዎች ይኖራሉና በዛ ላይ ያለ ህል መልከታ የኦሮሞ መንግስት ነኝ ማለት እንዴት ይታያል ሌላ ደግሞ ትግራይ ክልል ላይሁን የፉክክር ቤት የሆነ ይመስላል እንግዲህ ባጭሩ ይዛ ላይ የጌታቸው ቡድን አለ ሌላ ደግሞ ህወሓት አለ ስለዚህ እዛ ክልል ላይ ያለህን መልከታዎች ባጭር እስኪ እንደው የመጨረሻ እንትኖች ናቸውና ባጭር አንስተ ውይይታችንን ማባት እንችላለን ሰፋ ያለ ጥያቄ ነው የጠየቀኝ እኔ ሌላ ፕሮግራም ስላለኝ ከአምስት በደቂቃ አምስት ሰባት በደቂቃ በላይ አልቆይም ትንሽ ነካርጌ ሌላ ጊዜ በሚኖርኝ በሌሎቹ ይቶች ላይ ያረግ ይችላል ያማራ ክልል ምውራን ለምንድን ነው እኔ የማይደግፉት ወጥንቅቶ የወጣ ነገር አለ እዛ አካባቢ አንደኛ በዚህ አይነት መልክ በርተኝነቱ በዛ ክልል ታይቶ አይታወቅም በርተኝነቱ ነበር ወይ ነበር ድሮም ግን በዚህ መልኩ አልነበረም አማራ ብሎ ኢትዮጵያን ድሮ ኢትዮጵያ ውስጥ ሆኖ እነ ሁሉ አንድ ተገር የውላችንን መብት የምታስጠብቅ እነንም የምታስተናግደን ኢትዮጵያ ካለች ይሁን በሚል ብዙዎቹ በውጭ ሀገርም እዛም ያሉ ከዚህ በፊት በተለያዩ አጋጣሚዎች ኢምፐርሰን አገንጭም ሲያወራቸው የሚሉት ነገር ነበር አሁን ግን መጀመሪያ ህይወትን ላድን ነው ኤ ዲፊኒትሊ ትክክል ነው ለኔ አንተ ይሞትክ ከዛ በኋላ ስለ አከባቢ አታስብ መጀመሪያ ዓለም ሞቲን ማረጋጋት አለብ ዳንነትን ማረጋጋት አለብ እኔ በህዝቡ ላይ የተደቀና ችግር እንዳለ ግልጽ ነው ምንም አንድም ቀን ጥያቄ ኖሮኝ አያውቅም ግልጽ የተደቀና ችግር አለ
ስድስት አመቱ ስድስት ፕሬዝዳንት መላክ ራሱ በህዝብ ላይ በጣም ከፍተኛ ስጋትና ችግር የሚፈጥር እንደሆነ ማወቅ አለብን። በዛ ልክ የተቀየረ ክልል የለም። አሁን ደቡቦች አዲስ ጊዜ ነው የተመሰረቱት። ኦሮሚያ አንድም ፕሬዝዳንት አልተቀየረም። ሶማሊያ አልተቀየረም። አፋር አልተቀየረም። ቤኒሻንጉል አልተቀየረም። የትግራይ የተለየ ጉዳይ ነው። በየአመቱ ግን አዳዲስ ፕሬዝዳንት የምትልክ ከሆነ ለመፍጠር የተፈለገ ነገር አለ እንጂ የሆነ ችግር አለ። ይሄ በራሱ ትሪት ነው። በጣም የሚያሰጋ ነገር እንዳለ ታለዛ በየጊዜ ለምን ትቀይራለ? ሁለተኛ ቅድም አንዝቼ ነበር ይሄ ህዝብ የተፈተነ ህዝብ ነው ብያለሁ። ከክልሉ ውጪ የሚኖር በሚሊዮኖች በሚሊዮን ኮሎስም በመቶ ሺህ አይደል? ከሰባት እስከ 10 ሚሊዮን ህዝብ ውጪ ይኖራል ከክልሉ ውጪ። የክልል ከክልል ውጪ ያለውን ጥያቄ ማንሳታቸው ሌጂቲሜት ነው ለኔ። ምክንያቱም ዳንነታቸው ከሌለ አፍክሽን የሚገናኙባቸው ሰንሰለቶች በሙሉ ከተቋረጠ ከዋና ክልል እዛ ባሉበት ደግሞ የሚጨፈለቁ ከሆነ ሀገራዊ ማንነታቸው የሚነጠቅ ከሆነ ተደራጅቶ ካልተደራጁ ደግሞ በግለሰብ መብቱ እንኳን በነፃነት በመንግስት ተቋማት ውስጥ ገብቶ የሚሰሩባቸው እድሎችና ዳንነታቸው የማይጠበቅ ከሆነ ክልል ውስጥ ያለው ህዝብ ይህንን አጀንዳ አድርጎ መነሳት ትክክለኛ ጥያቄ ነው ለኔ። አሁን ከክልል ውጭ ያለው ብቻ አይደለም፣ ክልል ውስጥ ነው ከፍተኛ ጥቃት የተፈጸመው። አጣዬ የሚባል ከተማ ሰምተ ይሆናል፣ ስንቴ ነው የተቃጠለው? መንግስት ይትና ማን ነው የሚያቃጥለው? እኔ አሁን ይሄ ያቃጠለ ያቃጠለ ውስጥ አልገባም። ሁለቱንም ማስቆም ግን የመንግስት ኃላፊነት ነው። ሶስቱም አካላት ይሁን ከአፋሪም ከኦሮሚያም ከትግራይም ከደቡብም መጥቶ እዛ ያቃጥል ማቃጠል እንደማይችሉ ማረጋገጥ ግን የመንግስት ኃላፊነት ነው። እሱ ብቻ ነው የሚገባኝ። አየ አላደረገም። ክልሉ ወድመዋል በብዙ ምክንያት። በትግራይ ክልል ጦርነት ወድመዋል። ከዛ በኋላ ብዙ ችግር ነው ያለው። ስለዚህ በዚህ ሁሉ አዲስ ብሔርተኝነት መጣ። ይህ አዲስ ብሔርተኝነት ከሌሎቹ እስካሁን ከምናውቃቸው ትንሽ ለየት ይላል። በፊት በአማራ ስም አማርኛን በመናገር አጭበርብሮናል፣ አማራ ነን ብሎ ጌማችንን አብልቶናል፣ በራሳችን ጎል አስቆጥረዋል። ስለዚህ አሁን አማራ የሚለውን ሰውዬን ለይቼ ነው ማስገባት አለብኝ ካለ የደረሰበት ችግር ነበር ማለት ነው። አንተ በቀላሉ ይህን መረዳት አለብኝ። የዛሬ 30ና 40 ዓመት የአማራን ጥቅም ለማስጠበቅ የሚያስችል ነገር ከሰባት እስከ 10 ሚሊዮን ያለው ህዝብ ውጭ ያለውን ህዝብ ህገ መንግስቱ ሲጻፍ የእነዚህ ህዝቦች እጣ ፈንታቸው ምን እንደሆነ በአግባቡ አልተቀመጠም። ዳንነታቸው አይታወቅም። አማራ ነን በሚሉ ሰዎች ግን ሆኗል። ድጋሚ ያስተፋ አይፈጸምም። አማራ ነን የምንል ብቻ ነው እዚህ ውስጥ የምንገባው ብለዋል። መንገዳችሁን ጨርቅ አድርጎ ብዬ አለ እኔ። ለምን በዚህ መልክ ነው ችግሩ የመጣው እነሱ ላይ። ስለዚህ ይህ አዲስ ብሔርተኝነት ሲመጣ ብዙዎቹን ገፍተዋል። ግልጽ ነው፣ ሚውራን የምትላቸውንም ማለት ነው። ስለዚህ ይሄ ሚውራኖች በቀላሉ ገብቶ እንትን እንዳይሩ አድርገዋል። አንድ ሁለተኛ ደግሞ በጥቅም የተጭበረበሩ አሉ። በቃ ምንም በማሻማ መንገድ አፋቸውን በብር የተለጠፉ እንዳያወሩ የተደረጉ ሰዎች አሉ። በፖለቲካ ዝናቸው ጸጥ ያሉ አሉ። ሌላ ጊዜ ኢህአዴግ ጊዜ በየቀኑ ሚዲያን ሲያራውጡ የነበሩ ሰዎች ዛሬ የሉ፣ ዛሬ የሉ። በራሳቸው ማፈር አለባቸው። በዚህ ልክ በአማራ ክልል ደም ሲፈስ፣ በዚህ ልክ ሲፈናቀሉ፣ በዚህ ልክ ሲገደሉ፣ በዚህ ልክ ሰብአዊ ቀውስ፣ በዚህ ልክ ትምህርት ቤቶችና ጤና ኬላዎች ሲፈርስ፣ በዚህ ልክ በሰሜን በትግራይ ክልል ጦርነት፣ አሁን ደግሞ ድጋሚ በፌዴራል ጦርነት፣ ይህ ሁሉ ኪሳራ ሲደርስ ምን ሊፈጥሩ እንደሆነ አላቅም እኔ። ስለዚህ በራሳቸው ማፈር አለባቸው። ይሄ ችግር እንዳለ ያውቃሉ። ግን ይሄ ችግር የመጣው ሞሮፍ ስትሪክት ናሽናሊዝምን ከሚያራምዱ አካላት የሚወነጨፍ ጥይት በቀላሉ ያገኛቸዋል። ሌሎቹን በጥቅም አሰሩ። ይሄ ይሄ ነው፣ የእነዚህ ሁሉ የሚል ውጤት ነው። ዶክተር በለጠን ውሰደው። አሁን እሱ ሁለት ዓመት አንድ ዶርም ውስጥ ከኔ ጋር የኖራ ሰው ነው፣ አንድ ዶርም ውስጥ ዩኒቨርሲቲ ውስጥ እና አቢን ነው አይደል? አቢን ይህንን በ27 ዓመት ውስጥ የነበረው በተለይ ወደ መጨረሻዎቹ በኃይል ተደራጅቶ የመጣ አካል ነው። የት ሄደ? ዛሬ ምን ዋጠው? አታውቀውም። ስለዚህ ችግር አለ፣ ችግር አለ። ግን እኛም አሁን እዛው ውስጥ ገብተን የምናወራው ለምንድን ነው? በአማራ ክልል ውስጥ ያለው የፖለቲካ ችግር ሳይፈታ ደቡብን አውሮፓ ቢታረግ በሰላም አንኖርም። ኦሮሚያን ገነት ቢታረግ በሰላም አንኖርም። የዛ ክልል አደጋ ለሁሉም ይደርሳል። በዛ ክልል ደግሞ የመንግስት ጡንቻ፣ የመንግስት አካሄድ
يتساساتان يسون يبيس سرا بالا مسراتو يتفترا شجر نو ودي قلبو تملسو يكرتا طيقو ኢትዮጵያን የጋራ ሀገር ማድረግ ነው የሚያስፈልገው ሌላ ከትግራይ ክልል ጋር ያሳስከውን ባጭር ቃል ከዘፊ ሌሎች ኢንተርቪውስ ጋር ስላወራው ትግራይ ክልል ውስጥ ብዙ ነገር ሆኗል ከጦርነት በኋላ እዛው ስገብቼ አሁን ባጭር ጊዜ ብዙ መናገር አልችልም ለሚቀጥለው ጊዜ በደንብ ያወራ ጥሩ ነው ስለተጣደፍኩ ማለት ነው ይቅርታ አርፍጃለሁ ሌላ ፕሮግራም አለኝ እሺ ዶክተር ችግር የለም አመሰግናለሁ ሌላ ጊዜ በስፋት እንደምንሄድበት እተማመናለሁ አድማጭ ተመልካቾቻችንም ጥያቄያቸውንም ቀድመው ብልኩልን በአድራሻችን እንደዚሁም በኮሜንት መስጫ ቦታ ላይ ቢያስቀምጡ አድራስ እናረጋለን ዶክተር አድራስ ያረጋሉ በቀጣይ እንግዲህ ትልቅ ልምድ ያላቸው ትልቁ እውቀት ያላቸው በፌደራሊዝም እና በሀገር አስተዳደር በጋቨርናንስ ኤሪያ ትልቁ እውቀት ያላቸው ስለሆነ አንዳንድ ጽንሰ ሐሳቦችን አሁን ህዝብን ያደናገሩ ያሉ ስርዓቱም ሆነ ብሎ ለማደናገሪያነት የሚጠቀምባቸውንም ጽንሰ ሐሳቦች ያነሳን እናፍታታለን እውቀት ለግብይት እናቀርባለን ከዶክተር ጋር እንግዲህ ለዛሬው ያደረውን ቆይታ በኢንተርኔት መቆራረጥ ምክንያት ለገጠመን የቴክኒክ ችግር የበዛ ልባዊ ቅርታ አድማጭ ተመልካቾችን ለመጠየቅ እወዳለሁ ዶክተር አንተንም ቅርታ ጠይቃለሁ ምክንያቱም በእኛ ሳይ በነሳይድ ነው ሲቆራረጥ የነበረውና እንግዲህ ያው ካለንበት ሁኔታ አንጻር ሊሆን ይችላል ይሄንን ተረዳለብ ያስባለሁ እንግዲህ በሌላ ቀን እንገናኛለን የዛሬው የ ኦርቢት እንግዳ ዝግጅታችን በዚህ ተጠናቀቀ ይሆናል የተከበራችሁ ተመልካቾቻችን በሌላ የኦርቢት እንግዳ ዝግጅት እስከምንገናኝ ድረስ ቸርን ሰንብት ደህና ሁኑ ቻው ታንክ ዩ መልካም ጊዜ አሜን